ሰላም ውድ የዚህ ቻናል ቤተሰቦች ዛሬ ይዤላችሁ የመጣሁት የ11ኛ ክፍል ባዮሎጂ ዩኒት 2 ፋይናል ፓርቱ ነው። ከዚህ በፊት ያለፉት ክላሶች ላይ ስለ አኒማል ካራክተሪስቲክስ አየን፣ እንዲሁም ደግሞ ሰም ሳምፕል አኒማልሶችን ወስደን የነሱን ሪፕሮዳክቲቭ ካራክተሪስቲክሶች ዲስከስ ካደረግን በኋላ ሰም ሃርምፉል ኤንድ ዩስፉል አስፔክትስ ኦፍ ኢንሴክትንም ዲስከስ አደረግን። አሁን የቀረውን የመጨረሻውን ፋይናል ፓርት ስለ አኒማል ቢሄቪየር እና ሆሚዮስታሲስ ዲስከስ የምናደርግበት ክፍላችን ይሆናል። ይሄ ቀጥታ ወደ ሌሰናችን እንግባ። አኒማል ቢሄቪየር ማለት ምን ማለት ነው? የእንስሳቶች ባህሪ ማለት ነው። እነዚህ አኒማልሶች የተለያየ ባህሪ አላቸው፣ እንዲሁም ቢሄቪየራል ፓተርን አላቸው። ይሄ ባህሪ እንግዲህ ለሰርቫይቫልም ለሪፕሮዳክሽንም ይጠቅማቸዋል፣ ለመራባትም እንዲሁም ደግሞ ለመዳቀልም የሚረዳቸው ነው ማለት ነው። Now, animal behavior means animal behavior ብለን ስንጠራ እንግዲህ all the ways in which animals interact, like እንስሳቶች እርስ በራሳቸው እንዴት ኢንተራክት ያደርጋሉ እንዲሁም ደግሞ ከአካባቢያቸው ጋር እንዴት ኢንተራክት ያደርጋሉ የሚነግረን ምን ብለን እንጠራዋለን? animal behavior ብለን እንጠራለን። እነሱ የሚያሳዩት ፓተርን ያንን animal behavior ብለን እንጠራዋለን ማለት ነው። It includes the movement, ይሄ እንግዲህ እንቅስቃሴያቸው ሊሆን ይችላል። Interactions of animals with and with the environment, እርስ በራሳቸው የሚኖራቸው ግንኙነትና ከአካባቢያቸው ጋር የሚኖራቸው ግንኙነትንም እንደ animal behavior መውሰድ እንችላለን። Learning about their environment, ስለ አካባቢያቸውን መማር እንደ behaviorቸው ምን ሊደረግ ይችላል? ሊወሰድ ይችላል ነው። Now in general animal behavior በሁለት ወሳኝ ቦታዎች ከፍለን ማየት እንችላለን። አንደኛው innate ወይም inherent behavior ሲሆን ስሙ እንደሚነግረን ስንወለድ ጀምሮ የሚኖረን ታይፕስ ኦፍ ቢሄቪየር ነው ማለት ነው፣ ያለምንም ቅድመ ሁኔታ። የሁለተኛው learned or acquired behavior ነው። ይሄ ኤክስፒሪየንስን የሚጠይቅ ወይም መማርን የሚጠይቅ ታይፕስ ኦፍ ቢሄቪየር ምን ብለን እንጠራዋለን? learned or acquired behavior እንላለን። ኦኬ let's see types of animal behavior። እነዚህን types of animal behavior አንድ በአንድ እንይ። የመጀመሪያው innate behavior ስንል ይሄ inborn behavior ነው። አንድ ኦርጋኒዝም ከተወለደ ጊዜ ጀምሮ የሚኖረው that is determined by genes፣ በጂናቸው ዲተርማይን የሚደረግ የቢሄቪየር አይነት innate behavior እንላለን። ይሄ behavior እንግዲህ independent of experience, like experienceን የማይጠይቅ እንዲሁም specific to species፣ ለስፔሺሶችም ስፔሲፊክ የሆነ የቢሄቪየር አይነትን ምን ብለን እንጠራዋለን? innate behavior ብለን እንጠራዋለን። ስለዚህ ምንም አይነት ኤክስፒሪየንስ አያስፈልግም። ኦርጋኒዝሙ ልክ እንደተወለደ የሚኖረው ታይፕስ ኦፍ ቢሄቪየርን ምን ብለን እንጠራዋለን? innate behavior ብለን እንጠራዋለን። ሶስት አይነት ታይፕስ ኦፍ innate behaviorዎች አሉ። እነሱም ሪፍሌክስ አክሽን፣ ኦርጋናይዜሽናል ቢሄቪየር፣ ኢንስቲንክቲቭ ቢሄቪየር የምንላቸው የቢሄቪየር አይነቶች ናቸው ማለት ነው። አንድ በአንድ እነዚህን ሶስቱን እንያቸው። የመጀመሪያው ሪፍሌክስ አክሽን ነው። ሪፍሌክስ አክሽን are the simplest forms of innate behavior። ከኢኔት ቢሄቪየሮች በጣም ቀለል ያለና ሲምፕለስት የሆነ ሲሆን it's a sudden involuntary movement፣ በእኛ ቁጥጥር ስር ያልሆነ ድንገተኛ የሆነና እኛን ከአደጋ የሚከላከለን አክሽንን ነው ሪፍሌክስ አክሽን ብለን የምንጠራው። ስለ ሪፍሌክስ አክሽን ማወቅ ያለባቸው ኢንቮለንተሪ ናቸው ማለት ምን ማለት ነው? ለምሳሌ አንድ ሰው ሲያስነጥስ አስቦበት ቲንክ አድርጎ ላስነጥስ ነው ብሎ አይደለም የሚያስነጥሰው፣ ራይት? ስለዚህ ኢንቮለንተሪ ናቸው፣ በእኛ ቁጥጥር ስር አይደሉም ነው። ሰድን ድንገት ነው ሀፕን የሚያደርጉት ምላሽ ለመስጠት፣ ለስቲሙለስ ምላሽ ለመስጠት። ስቲሙለስ ምንድነው? ኢንቫይሮንመንታል ቼንጅ፣ ከአካባቢያችን የሚመጡ ምኖች ናቸው? ቼንጆች ናቸው፣ ለውጦች ናቸው። እነዚህ ለውጦች እንግዲህ ሪስፖንስ ፕሮዲውስ እንድናደርግ ያደርጉናል ወይም ይገፋፉናል ማለት ነው። and our single action performance to specific stimulus፣ እነዚህ ሪፍሌክስ አክሽንሶች ለአንድ ስፔሲፊክ ስቲሙለስ አንድ አክሽን ምን ያደርጋሉ ማለት ነው? ያከናውናሉ። and nearly always they are protective፣ almost ሁሌ ምንድናቸው? ፕሮቴክቲቭ ናቸው ማለት ነው። ለምሳሌ ብለን ብናይ hand withdrawal from hot or sharp object፣ በጣም ትኩስ ከሆነ ነገር እጃችንን ማንሳት፣ ሳናስብ ትኩስ ሻይ ውስጥ እጃችንን ቢገባ እጃችንን ምን እናደርጋለን? ብድግ እናደርጋለን። ስለታማ የሆኑ ነገሮችን ምንረግጥ እጃችንን ወይም እግራችንን በደንብ ምን እናደርጋለን? እና እንዳይረግጠን እንዳይጎዳን ቶሎ እናነሳለን፣ ራይት? ስለዚህ እነዚህ ፕሮቴክቲቭ ናቸው ማለት ነው። እነዚህ ሰድን እና አውቶማቲክ ናቸው። ስለ ሪፍሌክስ አክሽን ማወቅ ያለባችሁ ሌላ ነገር ደግሞ ሪፍሌክስ አክሽን is not controlled by your brain, rather they are controlled by your spinal cord። like ሪፍሌክስ አክሽን ኮንትሮል የሚደረገው በስፓይናል ኮርዳችን ነው። the path through which reflex action travel የሚያደርግበት መንገድ ደግሞ ሪፍሌክስ አርክ ተብሎ ይታወቃል። ናው ሌላኛው ታይፕስ ኦፍ ቢሄቪየር ምንድነው? ኦሪየንቴሽናል ቢሄቪየር ሲሆን ይሄ ሙቭመንትስ ኦፍ ሲምፕል አኒማልሶች ናቸው። ኮኦርዲኔትድ ሙቭመንት ተብሎ ይጠራል፣ ወይም ደግሞ ሎኮሞቶሪ ቢሄቪየርም ይባላል አንዳንዴ። ሲምፕል አኒማልስ away from unfavorable condition, it also includes the movement towards and remaining in favorable ones። like ምቹ ወደ ሆነው ወይም ፌቨራብል ወደ ሆነው ኮንዲሽንስ ምን ያደርጋል?
ፌቨር የሚያደርጋቸው ኮንዲሽንስ መሄድ ወይም ደግሞ እነሱን ሊጎዳ የሚችል ጉዳት ሊያደርስባቸው የሚችል ከሆነ ኮንዲሽኑ ደግሞ ከሱ መሸሽ እንዲህ አይነት ታይፕስ ኦፍ ቢሄቪየር ምን ተብሎ ይጠራል? ኦሪየንቴሽናል ቢሄቪየር። ስለዚህ ኮኦርዲኔትድ ሙቭመንትን ነው ኦሪየንቴሽናል ቢሄቪየር ብለን የምንጠራቸው። ስለዚህ እነዚህ ኦሪየንቴሽናል ቢሄቪየሮች ለነሱ ጥሩ ምሳሌ ሊሆን የሚችለው ካይነሲስ እና ምኖች ናቸው? ታክሲስ የምንላቸው ናቸው ማለት ነው። የመጀመሪያው ታክሲስ ሲባል ኦሪየንቴሽናል ቢሄቪየር አይነት ሲሆን ዳይሬክትድ ኢን ሪሌሽን ቱ ኤ ጊቨን ስቲሙለስ። ይሄ ዳይሬክሽንስ አለው ወይም አቅጣጫ አለው። ስለዚህ ኦርጋኒዝሙ ወይ ወደ ስቲሙለሱ ነው የሚሄደው ወይ ከስቲሙለሱ ነው የሚሄደው ማለት ነው። ስለዚህ ስቲሙለሱ ካለበት አቅጣጫ ወይ ወደ ስቲሙለሱ መሄድ ወይም ከስቲሙለሱ መሸሽ የሚጠቅመው ከሆነ ፖዚቲቭ ታክሲስ ይባላል። ስለዚህ ኦርጋኒዝሙ ዋርድስ ዘ ስቲሙለስ ይንቀሳቀሳል። ግን የሚጎዳው ከሆነ ደግሞ ኔጌቲቭ ታክሲስ ይባላል። ኦርጋኒዝሙ ከስቲሙለሱ ይሸሻል። እነዚህ ምኖች ናቸው? ታክሲስ ተብሎ ይጠራል። ለምሳሌ the movement of ኮክሮችስ ከምን ከሶርስ ኦፍ ላይት ወይም ከብርሃን መሸሽ ምን ብለን እንጠራዋለን ማለት ነው? ይሄንን ታክሲስ ብለን እንጠራዋለን። ኦርጋኒዝሙ ሲሸሻም ዳይሬክሽንስ አለው ማለት ነው። ብርሃን ካለበት ቦታ ይሸሻል፣ ወደ ጨለማ ነው የሚሄደው ማለት ነው። ስለዚህ since the organism is moving away from the stimulus ከስቲሙለሱ እየሸሸ ስለሆነ እንዲህ አይነት ታይፕስ ኦፍ ታክሲስ ኔጌቲቭ ታክሲስ ተብሎ ይጠራል ማለት ነው። ወደ ላይቱ ደግሞ ቢሸሽ ኖሮ ምን ብለን እንጠራዋለን? ፖዚቲቭ ታክሲስ ብለን እንጠራዋለን። ምክንያቱም ላይት እዚች ጋር ምናችን ነው? ስቲሙለሳችን ስለሆነ ማለት ነው። የሁለተኛው ታይፕስ ኦፍ ኦሪየንቴሽናል ቢሄቪየር ካይነሲስ ተብሎ ሲጠራ ይሄኛው አንዳይሬክትድ ወይም ራንደም ሙቭመንት ነው። አንዳይሬክትድ ራንደም ሙቭመንትስ ኦፍ ሲምፕል አኒማልሶች ምን ብለን እንጠራዋለን? ካይነሲስ ብለን እንጠራዋለን። ስለዚህ ይሄ ዳይሬክሽንስ የለውም ማለት ነው። ኦርጋኒዝምሶቹ ሪስፖንስ የሚሰጡት ወይም ምላሽ የሚሰጡት ለማን ነው? ካይነሲስ ታይፕ ኦፍ ሎኮሞተሪ ቢሄቪየር ኢን ሪሌሽን ቱ ዘ ሶርስ ኦፍ ስቲሙላስ ዘ አኒማል ሪስፖንድ። ኦርጋኒዝሙ ምላሽ የሚሰጠው ቱ ዘ ቫሪዬሽን ኢን ዘ ኢንቴንሲቲ ለኢንቴንሲቲ ኦፍ ስቲሙለስ ነው ምላሽ የሚሰጡት እንጂ ለሶርሱና ለዳይሬክሽን ኦፍ ስቲሙለስ ምላሽ አይሰጠው። ምን ላይ ማለት ነው? ካይነሲስ ላይ። ስለዚህ ካይነሲስን ከስቲሙለስ ከታክሲስ የሚለየው ምንድነው? there is no direction in kinesis ማለት ነው። ራንደም የሆነ ሙቭመንት ነው ምን ብለን የምንጠራው? ካይነሲስ ብለን የምንጠራው። ለምሳሌ the movement of wood lies in relation to the temperature around them አካባቢያቸው ላይ ባለው ቴምፕሬቸር ላይ ዲፔንድ በማድረግ wood lies ምን ያደርጋል? ሙቭመንታቸውን ይጨምራሉ ወይ ይቀንሳሉ ማለት ነው። ስለዚህ ሙቭመንታቸው ዲፔንድ የሚያደርገው ኢንቴንሲቲስ ኦፍ ምኖች ማለት ነው ስቲሙለሱ ላይ ነው። ያ ማለት ኤክስትሪም ቴምፕሬቸር ካለ ሙቭመንታቸውን በጣም ኢንክሪዝ ያደርጋሉ፣ በጣም ቀዝቀዝ ወደሚልበት ለመሄድ ማለት ነው። ኢፍ the temperature is low ከሆነ ቴምፕሬቸሩ ሎው ከሆነ ኢንቴንሲቲያቸውን ምን ያደርጋ ሲንስ ሎው ኢንቴንሲቲ ስላለው እዛው ቦታ ላይ ምን ያደርጋሉ? ስቴይ ያደርጋሉ። ፌቨራብል ኮንዲሽንሳቸው ላይ ነው። ስለዚህ ስቴይ ያደርጋሉ። ስለዚህ ይሄ ዳይሬክሽንስ የለውም፣ ወዴትም አቅጣጫ መሄድ ይችላሉ ማለት ነው። ምክንያቱም ቴምፕሬቸሩን ብቻ ምን የሚያደርግበት ለነሱ ፌቨር የሚያደርግ ኤሪያ ላይ ይሄዳሉ። this kinds of random undirected types of movement ምን ተብሎ ይጠራል? ካይነሲስ። ሁለቱም ምኖች ናቸው? የኦሪየንቴሽናል ቢሄቪየር ሪፍሌክስ አክሽን አየን፣ ኦሪየንቴሽናል ቢሄቪየር አየን። የሶስተኛው ታይፕስ ኦፍ innate ወይም acquired behavior ምን ተብሎ ይጠራል? ኢንስቲንክቲቭ behavior። ይሄ the most complex ነው ከሁለቱ types of innate behavior ሲሆን it involves fixed action pattern for each key stimulus ለእያንዳንዱ ስቲሙለስ ፊክስድ የሆነ አክሽን ፓተርንን ኢንቮልቭ ያደርጋል ማለት ድግግሞሽን ይጠይቃል ነው። ያንን ምን ለመፈጸም ማለት ነው? ምላሽ ወይም ሪስፖንስ ለመስጠት ለተሰጠን ስቲሙለሳችን ማለት ነው። this means it is carried out to completion once started ከተጀመረ እስኪያበቃ ድረስ ምን ሳይፈጸም ወይም አያቆሙ ማለት ነው። እንደዚህ አይነት ባህሪ ያላቸው ኢንስቲንክቲቭ ቢሄቪየር ያላቸው ኦርጋኒዝምሶች ለምሳሌ ኔስት ቢልዲንግ አይደለ? ኔስት ቢልድ ስናደርግ በአንዴ ስለማያልቅ ምንድነው የሚደረገው ማለት ነው? ኮንቲኒየስሊ ኔስቱን ቢልድ እያደረግን ወይም እየገነባን ነው። በርዶቹ ኔስታቸውን ኮምፕሊትሊ እስኪጨርሱ ድረስ ይህንን አክሽን ቢልዲንጉን ማለት ነው ኮንቲኒየስሊ ያከናውናሉ። so these kinds of behavior that have to be completed once started is referred to as instinctive behavior ብለን እንጠራዋለን። ከሌላ አንጻር somewhat ኮምፕሌክስ ናቸው። ለምሳሌ ኢምፕሪንቲንግ ስንል ቦንድ ፎርሜሽንስ ነው between the caregiver and the offspring like እናትና ልጅ መሃል ማለት ነው። ስለዚህ ይሄ ቦንድ የሚፈጠረው ጊዜ ያለው and once the bond are formed እነዚህ ኦርጋኒዝምሶች ከናሳቸው ምን አይሆንም በቀላሉ አይለዩም right። ስለዚህ this is what we call it imprinting ብለን የምንጠራው። ዌብ ዌቪንግ ስፓይደር ለምሳሌ ዌብ ምን ያደርጋል? ዌብ ያደርጋል። ስዊሚንግ ኦፍ ዶልፊንሶች የመሳሰሉ እነዚህ ምኖች ናቸው? ኢንስቲንክቲቭ ቢሄቪየሮች ናቸው ማለት ነው። ኢንስቲንክቲቭ ቢሄቪየር ብለን የምንጠራቸው ናቸው። የሁለተኛው
behavior type learned or acquired behavior ብለን የምንጠራቸው ናቸው። እነዚህ it's not inherited like የሚወረሱ አይደለም ከቤተሰቦቻችን የምናገኛቸው አይደለም not determined by gene በጂንም አይገለጽም it's the types of animal behavior የአኒማል behavior አይነት ሆኖ acquired during lifetime of an individual በኦርጋኒዝሙ በህይወት ጊዜው የሚገኝ ነው ከኤክስፒሪየንስ የሚመጣ ነው ማለት ነው ከኤክስፒሪየንስ የሚመጣ ነው learned behavior allows an individual organisms to adapt to changes in the environment ይሄ learned behavior ኦርጋኒዝሙ አካባቢው ላይ አዳፕት አድርጎ ራሱን ከአካባቢው ጋር አመሳስሎ መኖር እንዲችል የሚያስችለው ነው that are modified by previous experience ቀድሞ ካለው ኤክስፒሪየንስ ላይ ቆመን ምን እንድናደርግ ማለት ነው ራሳቸውን ኦርጋኒዝምሶች ሞዲፋይ በማድረግ የሚማሩ types of behavior learned behavior ተብሎ ይጠራል example of simple learned behaviors የሚባሉት እነዚህ ናቸው አንደኛ habituation የlearned behavior አይነት ነው classical conditioning oparent conditioning sensitization latent and insight learning ምሳሌዎቹ ናቸው ማለት ነው እያንዳንዱን ስለምናያቸው ቀጥታ እያንዳንዱን አንድ ባንድ እናያቸው የመጀመሪያው habituations ሲባል ይሄ ያንን behavior ወይም ደግሞ ያንን ሪስፖንስ መቀነስ ነው ባጭሩ እሺ አንድ ኦርጋኒዝም ድሮ ያደርግ የነበረውን ሪስፖንስ እየቀነሰ መምጣት ምን ተብሎ ይጠራል habituations ይባላል ላይክ ይሄንን የሚያደርጉት መቼ ነው ያ ኦርጋኒዝም ያ ሪስፖንስ ምንም አይነት ወይም ያ ስቲሙለስ ምንም አይነት ኢምፓክት እንደሌለው አንደርስታንድ እያደረጉ ሲመጡ they start to habituate ወይም እየቀነሱት ይመጣሉ ይሄ a simple form of learning ይማራሉ in which an animal stops responding to stimulus ለዛ ለተሰጠ ስቲሙለስ ሪስፖንስ መስጠት ያቆማል after a period of repeated exposure ለዛ ስቲሙለስ በተደጋጋሚ exposed ከመሆን የተነሳ ማለት ነው so ያ ስቲሙለስ ብዙ ጊዜ ምን መስሎ አይታያቸውም ያን ያህል ቤኔፊት ያለው መስሎ ስለማይታያቸው after a while ምን ያደርጋሉ ማለት ነው ሪስፖንስ መስጠት ያቆማሉ ያንን habituations ብለን እንጠራለን ማለት ነው so this is a form of non associative learning associative learning ምን እንደሆነ እናያለን ይሄ የnon associative learning አይነቶች ናቸው ማለት አንድን ስቲሙለስ ከሪስፖንስ ጋር አሶሺየት እያደረግን አይደለም ማለት ነው የምንማረው እሺ in this case like ኦርጋኒዝሙ በራሱ ጊዜ ያ ስቲሙለስ ያን ያህል ኢምፓክት ህይወቱ ላይ እንደሌለው አንደርስታንድ እያደረገ ሲመጣ ሪስፖንስ የሚሰጥበትን ወይም ሪስፖንስ መስጠቱን ምን እያደረገ እየቀነሰ የሚመጣ ከሆነ ያንን habituations እንላለን ለዚህ ጥሩ ምሳሌ የሚሆነው እናንተ ቤት ተቀምጣችሁ መጽሐፍ እያነበባችሁ ታናሽ ወንድማችሁ ወይ እህታችሁ መታ ቲቪ ብትከፍት እና ያ የቲቪ ድምጽ መጀመሪያ ላይ እናንተን ይረብሻችኋል right መጽሐፉን በደንብ ዲፕ እንዳታነቡ ያረጋችኋል after a while ግን ቲቪው ተከፍቶ የቲቪው ድምጽ እያለ ምንም ድምጹን ሴንስ ሳታረጉ ኮንቲኒየስሊ መጽሐፉን ተመስጣችሁ ማንበብ ትጀምራላችሁ ያንን ድምጽ ቶታሊ ምን እንደሌለ ኢግኖር አርግታችሁ ማለት ነው ሪስፖንስ አሰጡትም ማለት ነው አይደለ ስለዚህ such kinds of response is referred to as such kinds of behavior is referred to as habituations እንላለን የሁለተኛው non associative learning አይነት sensitizations ብለን እንጠራለን ይሄ ደግሞ የhabituation ተቃራኒ ሲሆን ሞር ምላሽ መስጠት ነው ይሄኛው also referred to as reverse tolerance ይባላል ቶለሬት ማድረግን ትተን ሞር reverse tolerance ወይም ደግሞ ምላሻችንን በደንብ ስንጨምር ማለት ነው is an associative learning process in which repeated administration of a stimulus ያ stimulus በተደጋጋሚ ሪፒት በመሆኑ የተነሳ progressive amplification of a response የሚያመጣ ከሆነ ወይም ደግሞ እኛ ለዛ ሪስፖንስ ወይም ደግሞ ለዛ ስቲሙለስ ትልቅ የሆነ ሪስፖንስ ፕሮዲዩስ እንድናደርግ የሚያደርገን ከሆነ ያንን sensitization more sensitive እንድንሆን የሚያደርገን types of behavior ነው ማለት ነው It occurs when stimulus is presented above the tolerance threshold like እኛ ልንቋቋመው ከምንችለው threshold ወይም ደረጃ በላይ ከሆነ ከመጣ in that case ምን happen ያደርጋል ማለት ነው more sensitizations occur ያደርጋል ማለት ነው Now examples repetitions of painful stimulus may make one more sensitive to a loud noise like በተደጋጋሚ ለpainful stimulus የተጋለጠ ሰው more sensitive እንዲሆን ያደርጋል ለማ ለከፍተኛ ለሆነ ድምጽ ስለዚህ ይጨነቃል በጣም ከፍተኛ ድምጽ ምናምን ያለበት ኤሪያ ላይ ያለ ሰው more stress ውስጥ ይገባል ጭንቅ ውስጥ ይገባል ከዚህ በፊት ምክንያቱም ጭንቆች ወይም ደግሞ painful stimulusoችን በተደጋጋሚ exposed ስለሆነ ማለት ነው ለምሳሌ thunderstorm ሲፈጠር ሄዶ በድንጋጤ መደበቅ ከዚህ በፊት due to the exposure of like loud noiseዎችን exposed የሆነ ስለሆነ so thunder storm ሲፈጠር ዝናብ ሊዘንብ ሲል ያለው ድምጽ ማለት ነው so ኦርጋኒዝምሶች ምን ይሆናሉ ይደበቃሉ ለምሳሌ ውሻዎች የመደበቅ የመፍራት አይነት ባህሪን ያሳያሉ this is called sensitization excessive የሆነ ሪስፖንስን መስጠት ማለት ነው ለዛ የተሰጠን ስቲሙለስ okay
ሶስተኛው ክላሲካል ኮንዲሽኒንግ ብለን እንጠራለን። አሁን እያየናቸው ያሉት የለርንድ ወይም አኳርድ ታይፕስ ኦፍ ቢሄቪየር ናቸው። ክላሲካል ኮንዲሽኒንግ ኢዝ አ ሪዛልት ኦፍ አሶሺዬቲቭ ለርኒንግ። ሁለቱ ሃቢቹዌሽን እና ሴንሲታይዜሽን ምኖች ናቸው? ነን አሶሺዬቲቭ ለርኒንግ። ይሄ ግን አሶሺዬቲቭ ለርኒንግ ነው። ምንድነው ታዲያ አሶሺዬት የምናደርገው? ሪስፖንስ ኦልሬዲ አሶሺዬትድ ዊዝ ዋን ስቲሙለስ፣ ቀድሞ አሶሺዬት የተደረገን ሪስፖንስ ማለት ነው እንደገና ከሌላ ሰከንድ ስቲሙለስ ጋራ አሶሺዬት እናደርጋለን። ምን ማለት ነው? ኢት ሃድ ኖ ፕሪቪየስ ኮኔክሽን፣ ምንም ከዛ በፊት ፕሪቪየስ ኮኔክሽን ካልነበረው ስቲሙለስ አዲስ ስቲሙለስ ጋራ አሶሺዬት አድርገን ሪስፖንስ ፕሮዲውስ ማድረግ እንዲችል ማስቻል ምን ተብሎ ይጠራል? ክላሲካል ኮንዲሽኒንግ ተብሎ ይጠራል። ሶ ክላሲካል ኮንዲሽኒንግ ዋዝ ዲስከቨርድ ባይ ኢቫን ፓቭሎቭ። ይሄ የለርኒንግ ቢሄቪየር አይነት ዲስከቨር የተደረገው በኢቫን ፓቭሎቭ ነው፣ የራሽያን ፊዚዮሎጂስት። there are three stages of classical conditioning፣ ሶስት ደረጃዎች አሉ። የመጀመሪያው ስቴጅ 1 ቢፎር ኮንዲሽኒንግ፣ ምንም ስቲሙለስ እና ሪስፖንስን አሶሺዬት ሳናደርግ ኖርማሊ የነበረው ወይም ኖርማል የነበረው ታይፕስ ኦፍ ስቲሙለስ ሪስፖንስ አይነት ነው። ይሄ ቢፎር ኮንዲሽኒንግ ብለን የምንጠራው እሱ ውሻ ላይ ስለሰራ መጀመሪያ ምን አለ? this stage states that unconditioned stimulus የሆነ ስቲሙለስ produce unconditioned response፣ unconditioned stimulus unconditioned responseን ፕሮዲውስ ያደርጋል ነው ይሄ ስቴጅ ላይ። እሺ ያ ማለት ምን ማለት ነው? አንድ ውሻ ምግብን ሲያይ ሳላይቫን ፕሮዲውስ ያደርጋል፣ ምራቅን ፕሮዲውስ ያደርጋል፣ ላጭ በላጭ ነው። ስለዚህ የምግብ እይታ unconditioned stimulus እንላለን። ሪስፖንሱ ደግሞ ሳላይቫን ፕሮዲውስ ምራቅን ማምረት ስለሆነ ይሄንን ደግሞ unconditioned response እንላለን። ስለዚህ unconditioned stimulus ምንም ፕሮዲውስ ያደርጋል፣ unconditioned response። እዚህ ጋር ምንም ያስተማርነው ነገር የለም። ግን ስቴጅ 2 ላይ ምንድነው የምናደርገው? ስቲሙለሱን ወስደን ከአንድ ስቲሙለስ፣ የትኛውን ስቲሙለስ ማለት ነው? ይሄኛውን ምግብ ወስደን ከሌላ ስቲሙለስ ጋራ which is ደውል ጋራ፣ ይሄ ስቲሙለስ እንግዲህ ይሄ አዲሱ ስቲሙለስ ምን ተብሎ ይጠራል? ኮንዲሽንድ ስቲሙለስ ይባላል። ምክንያቱም ካስተማርነው በኋላ ውሻው ለዚህ ደውል ምራቅን ማምረት ስለሚጀምር ማለት ነው። ሶ አንኮንዲሽንድ ስቲሙለስን ከኮንዲሽንድ ስቲሙለስ ጋር አሶሺዬት እናረግና ለውሻው ፕሮቫይድ እናረጋለን። ውሻው በተደጋጋሚ ሁለቱን አንድ ላይ ስናቀርብለት ይሄንን ኮንዲሽን የሆነ ስቲሙለስንም አይምሮ ውስጥ ሴቭ እየቀረጸ ይመጣል፣ እየተማረ ይመጣል ማለት ነው። ከዛ ስቴጅ 3 ላይ ፋይናሊ ምንድነው ሃፕን የሚያደርገው? ስቴጅ 3 ላይ this condition happens when the conditioned stimulus has been associated with the conditioned stimulus to create a new conditioned spore። አሁን ውሻው ደውልና ምግብን አንድ ላይ አያይዞ ተምሯል። ያ ማለት ደውል ሲደወል ምግብ ይሰጠኛል የሚለውን ነገር ስለለመደ ለምግቡ ብቻ ሳይሆን ለደውሉም አሁን ምራቅ ማምረት ይጀምራል። ከዛ በኋላ ምንድነው የምናደርገው? ምግቡን እናስቀርና which is ምንድነው unconditioned stimulusun እናስቀርና conditioned stimulusun ደውሉን ብቻ እንጠቀማለን። ልክ ደውሉን ሲሰማ እንግዲህ ውሻ ምን ማድረግ ይጀምራል? ሳላይቫን ፕሮዲውስ ማድረግ ይጀምራል ማለት ነው። አሁን ይሄ የተመረተውም ሳላይቫ conditioned response ይባላል። ለምን? ለዚህ conditioned stimulus የተሰጠ ምላሽ ስለሆነ። ይህንን ታይፕስ ኦፍ ለርኒንግ አንድን ስቲሙለስ ከሌላ ስቲሙለስ ጋር አሶሺዬት በማድረግ አዲስ ሪስፖንስ ፕሮዲውስ ማድረግ እንዲችሉ ማስቻል ምን ተብሎ ይጠራል? ክላሲካል ኮንዲሽኒንግ ብለን እንጠራዋለን ነው። ሌላኛው ኦፓረንት ኮንዲሽኒንግ ነው። ኦፓረንት ኮንዲሽኒንግም አሶሺዬቲቭ ለርኒንግ አይነት ነው። ግን ኢን ዲስ ኬዝ ስቲሙለስ እና ሪስፖንስን አይደለም አሶሺዬት የምናደርገው። ኢንስቴድ ምንድነው ሪኢንፎርሰሮችን በመጠቀም ሪዋርድ ፓኒሽመንት ሜተድን በመጠቀም ኦርጋኒዝምን የምናስተምርበት ነው። ኢንስቴድ whenever an organism performs a behavior አንድ ኦርጋኒዝም የሆነን behavior performance ሲያደርግ or an intermediate step የሆነ ነገር ሲያከናውን ያንን behavior complete ሲያደርግ ማለት ነው the organism is given reward or punishment ወይም ሽልማት ይሰጠዋል ወይም ቅጣት ይሰጠዋል ማለት ነው። ስለዚህ it was discovered ይሄ operant conditioning ደግሞ ዲስከቨር የተደረገው ፒኤፍ ስኪነር ብለን የምንጠራው based on the theory of operant conditioning በኦፓረንት ኮንዲሽኒንግ ቲዮሪ ስኪነር ይሄን operant conditioning theory እሱ ነው ዴቨሎፕ ያደረገው። ይሄ ቲዮሪ ምንድነው የሚነግረን? behavior will likely be repeated አንድ ባህሪ ራሱን ይደጋግማል። በምን ሪኢንፎርስ ከሆነ በሪዋርድ ሪኢንፎርስ ከሆነ ላይክ የሆነን እንስሳት ወይም አኒማልስ የሆነን behavior በተደጋጋሚ ይሰራል። ከዛ behavior ምን የሚያገኝ ከሆነ ማለት ነው ሪዋርድ የሚያገኝ ከሆነ ለምሳሌ አንድ ውሻ ሲጨው ምግብ ምን ሰጠው ከሆነ መጨውን ምን ያደርጋል? ይቀጥላል ነው። ግን አንድ ውሻ ሲጨው ምን ቀጣው ከሆነ ምን መታው ከሆነ መጨውን ምን ያደርጋል? እየቀነሰ ይመጣል ነው። ስለዚህ ይሄ እንግዲህ ሪፒትድ የሆነ ምኖችን ማለት ነው ሪዋርድ እና ሪኢንፎርስመንትን ፓኒሽመንትን በመጠቀም የምናስተምረው ታይፕስ ኦፍ ለርኒንግ
ተብሎ ይጠራል operant conditioning ይባላል። Skinner has identified 3 types of response or operant behavior 3 አይነት operant behaviorዎችን ወይም ሪስፖንሶችን አይደንቲፋይ አድርጓል ስኪነር። እነዚህ ታይፕስ ኦፍ ኦፓረንት ሪስፖንሶች ምኖች ናቸው? አንደኛ ኒውትራል ኦፓረንትስ ምንላቸው ናቸው። እነዚህ ምኖች ናቸው? ኮንዲሽኖች ናቸው። a response from the environment ከኢንቫይሮንመንቱ የሚመጣ ሪስፖንስ ነው ወይም ስቲሙለስ ልንል እንችላለን that neither increase nor decrease የማይጨምር ከሆነ ምናችን ማለት ነው the probability of behavior being repeated ለያ የቢሄቪየሩ መደጋገም እሺ የማያበረታታ ከሆነ ወይም አይጨምርምም አይቀንስምም ምንም አይነት ኢፌክት ከሌለው ምኑ ላይ ማለት ነው to the response of the organism ዛ የኦርጋኒዝሙ ሪስፖንስ ላይ እንዲህ አይነት types of operant neutral operant ብለን እንጠራዋለን። ሁለተኛው ሪኢንፎርሰሮች ናቸው። ሪኢንፎርሰሮች እንግዲህ ሪዋርድ ናቸው አይደለ? a response from the environment that increase the probability of the behavior being repeated ያ behavior repeat እንዲሆን የሚያደርግ ምኖች ናቸው ማለት ነው ስቲሙለስ ናቸው። ከኤንቫይሮንመንቱ የሚመጣ ሪስፖንስ ወይም ስቲሙለስ ናቸው ማለት ነው። የሶስተኛው ሪኢንፎርሰርስ can be either positive or negative ኦኬ ሪኢንፎርሰርስ ላይ ማወቅ ያለባቸው ፖዚቲቭም ኔጌቲቭም ሊሆን ይችላል። ፖዚቲቭ ሪኢንፎርሰርስ ከሆነ ያ ኢንክሪዝ ነው የሚያደርጉት ኢን ጀነራል ግን ፖዚቲቭም ኔጌቲቭም ሊሆን ይችላል ማለት ነው። ስለዚህ በኔጌቲቭ መንገድ ኢንክሪዝ ሊያደርጉ ይችላሉ በፖዚቲቭ መንገድም ኢንክሪዝ ሊያደርጉ ይችላሉ ነው። ሌላው ፓኒሸርስ ሲሆኑ a response from the environment that decrease the likelihood of behavior being repeated ያ behavior ራሱን እንዳይደጋግም እሺ ምን የሚያደርጉ ማለት ነው ያ behavior እንዲቀንስ ከሚያደርጉ types of ምኖች ናቸው ኦፓረንቶች አይነቶች ናቸው ፓኒሸርስ ምንለው like አንድ ኦርጋኒዝም የሆነን ነገር ሲበላ የምንቀጣው ከሆነ ያን መብላቱን ምን እያደረገ ይመጣል እየቀነሰ ይመጣል this kinds of operant ወይም ደግሞ environmental response ምን ብለን እንጠራዋለን ፓኒሸርስ ብለን እንጠራዋለን። ስለዚህ ፓኒሽመንት ምን ያደርጋል behaviorን ዊክን እያደረገ ይመጣል እየቀነሰ ይመጣል ያ behavior እንዳይደጋገም ያደርጋል። so የመጨረሻው types of learned behavior ደግሞ insight learning የምንላቸው is based on the past experience ያለፈው experience ላይ ቆመን የምናከናውነው types of learning ነው ወይም ደግሞ ከኤክስፒሪየንሳችን እንዲሁም ደግሞ ከሪዝኒንጋችን ጠልቀን ከማሰብ የሚመጣ types of learning ምን ተብሎ ይጠራል insight learning። ይሄ ባህሪ እንግዲህ ብዙ ጊዜ የሚታየው አኒማልስ ላይ ከአኒማልሶች ውስጥ ሂዩመንስ ላይ ነው። ስለዚህ it's a hallmark of the human behavior የሂዩመን behaviorን ኢንዲኬት የሚያሳዩ ምኖች ናቸው behavior አይነት ነው ማለት ነው። ምክንያቱም እኛ የሰው ልጅ በደንብ የማሰብ ወይም ቲንክ የማድረግ አቅም ስላለን humans have used insight learning ተጠቅመው solve problems ችግሮችን የተለያዩ ፕሮብለምሶችን ሶልቭ ማድረግ ranging from starting a fire እሳትን ከማስጀመር እስከ traveling to moon ጨረቃ ላይ እስከመሄድ መድረስ ድረስ የፈጀ የመማርን ሁኔታ we call it insight learning ብለን እንጠራዋለን ነው። Okay, let's see patterns of behavior. Now, ስለ patterns of behavior ስናወራ there are different behavioral patterns ራሳቸውን የሚደጋግሙ ባህሪ ወይም behavior አይነቶችን ነው patterns of behavior ብለን የምንጠራቸው። there are different behavioral patterns አሉ የተለያየ behavioral patterns አሉ in animals እንስሳቶች ላይ the common patterns of behavior exhibited by many species includes ብዙ ስፒሺሶች የሚያሳዩት behavioral patterns እነዚህን ይመስላሉ። አንደኛው behavioral cycles ነው። ሁለተኛው reproductive behavior ነው። ሶስተኛው social behavior፣ አራተኛው competition፣ territory and communication እነዚህ በተደጋጋሚ የሚታዩ የbehavior አይነቶች ናቸው። patterns of behavior ሲባል repetition የሚያሳዩ የbehaviorሶች ማለት ነው እንስሳቶች ላይ። አንደኛው behavioral cycles ነው። cycles ሲባል አንድ ነገር ከሆነ ቦታ ጀምሮ የሆነ ቦታ ላይ ሲጀመር that's called cycles ይባላል right? so behavioral cycles ስንል are behavioral pattern in which animal responds to periodic changes in the environment ከኤንቫይሮንመንቱ ለሚመጡ periodic changes ወይም ጊዜያዊ ለውጦች ጊዜያቸውን ጠብቆ ለሚመጡ ለውጦች እንስሳቶች የሚሰጡትን ምላሽ ምን ብለን እንጠራዋለን behavioral cycles ብለን እንጠራዋለን። ስለዚህ ወቅቱን ጠብቆ ነው ይሄ behavior የሚከሰተው ማለት ነው። it can be daily በየቀኑ ሊሆን ይችላል ወይም ደግሞ seasonal cycles ሊሆን ይችላል ወይም ደግሞ በሲዝን ሊሆን ይችላል ነው። for example seasonal migrations seasonal cycles ናቸው seasonal behavioral cycles እንላለን። እንግዲህ migrations ሲባል into or away ነው movements ነው እንቅስቃሴ ነው። circadian rhythms ደግሞ sleep እና wake cycles እነዚህ daily cycles ናቸው ማለት ነው። so የመጀመሪያው seasonal migration refers to the movement of various species of birds, insects and mammals from one habitat to another during a different times of the year because of a seasonal fluctuation
in factors such as availability of food, sunlight, temperature and breeding of difficulty. ለሲዝናል ማይግሬሽንስ ሲባል እንስሳቶች የሚያደርጉት እንቅስቃሴ ወይም ሙቭመንት ነው መሄድን ነው ማለት ነው የሆነን ቦታ ትቶ ወይም የመኖሪያ ቤታቸውን ትቶ መሄድን ምን ብለን እንጠራዋለን ሲዝናል ማይግሬሽንስ ተብሎ ይጠራል ለሲዝናል ማይግሬሽንስ እንግዲህ ወቅታቸውን ጠብቆ ለምሳሌ ክረምት ወቅት በጋ ያልን ማለት ነው ወቅት እየጠበቀን ምን የሚያደርጉ ማለት ነው ከአንድ ቦታ ወደ ሌላ ቦታ እንስሳቶች ሲንቀሳቀሱ ያንን ሲዝናል ማይግሬሽንስ እንላለን ለምንድን ነው ሀፕን የሚያደርገው የተለያየ ሲዝንስ ላይ የምግብ እጥረት ሊመጣ ይችላል የቴምፕሬቸር ለውጦች ሊመጡ ይችላሉ በጣም ሊቀዘቅዝ ይችላል ወይም በጣም ሊሞቅ ይችላል ስለዚህ ያንን የአየር ሁኔታ ለመቋቋም ሲሉ ከአንድ ቦታ ወደ ሌላ ቦታ ምን ያደርጋሉ ይንቀሳቀሳሉ ያንን ሲዝናል ማይግሬሽንስ ብለን እንጠራዋለን እነዚህ ምንዎች ናቸው they are examples of biological cycles ናቸው እነዚህ patterns of behavior ውስጥ አንዱ ነው biological cycle An example is the migrations of various whale and bird የተለያዩ whaleሶች እና በርዶች ብዙ ጊዜ ማለት ነው ከሰመር ሃቢታታቸው especially Arctic እና አንታርክቲካ አካባቢ ላይ በጣም extremely cold ከሆነ ኤሪያ ወደ tropical weather near the equator ይሄዳሉ እዛ አካባቢ ይሞቃል ስለዚህ ሙቀት ፍለጋ ማለት ነው ላይክ ብርዱን ለመቋቋም ሲሉ ወደ ሙቀት ያለበት ኤሪያ ምን ያደርጋሉ ሙቭመንት ያከናውናሉ ይሄንን ምን ብለን እንጠራዋለን seasonal migrations ብለን እንጠራዋለን ነው ሌላው circadian rhythms ናቸው እነዚህ biological clocks ተብሎ ይጠራሉ አንዳንዴ በየ24 ሰዓቱ የሚከናወን ሲሆን essential functionsዎቻችንና ፕሮሰሶቻችን የሰውነታችን አካል በአግባቡ እንዲሰራ ወይም ፈንክሽን እንዲያደርግ ለማስቻል ነው እነዚህ circadian rhythms one of the most important and well known circadian rhythms ምንድነው sleep wake cycle ነው ሰው ሳይተኛ ሌሎችም አኒማልሶች ሳይተኙ ሳይነቁ አይኖርምና right so መንቃትና መተኛት በ24 ሰዓት ውስጥ የሚከናወን ነው circadian ይባላል circannual ደግሞ አለ yearly የሚደረግ ማለት ነው እነዚህ ለምሳሌ ምኖች ናቸው reproductive behavior ስር የሚካተቱ ናቸው cycles ናቸው we call them circannual cycles ብለን የምንጠራቸው ማለት ነው okay let's see reproductive behavior የreproductive behaviorን ደግሞ እንስሳቶች መራባት መዳቀል ሲፈልጉ የሚያሳያቸው ደግሞ ባህሪ አለ እነዚህም ባህሪ ደግሞ እነዚህ ምኖች ናቸው behavioral patterns ናቸው በተደጋጋሚ እንስሳቶች የሚያሳያቸው ባህሪያቶች ውስጥ ነው የሚካተቱት biological የመጀመሪያውን ምን አየን biological cycles አየን and then now reproductive behavior እና reproductive behavior is the behavioral patterns of animal to meet the needs of reproduction የመዳቀልን ፍላጎታቸውን ለማሟላት ሲባል እንስሳቶች በተደጋጋሚ የሚያሳዩትን ባህሪ ነው reproductive behavior ብለን የምንጠራው ነው reproductive behavior is vital for locating and selecting suitable mates የሚያስፈልገውን mates ወይም ደግሞ ፓርትነርን ለመምረጥና እንዲሁም ደግሞ ምን ለማድረግ ማለት ሎኬት ለማድረግ የሚያስችላቸው ባህሪ reproductive behavior ብለን እንጠራዋለን produce offspring produce ለማድረግ and rearing them እንዲሁም ደግሞ ያ የወለዱትን offspring ለማሳደግ እሺ የሚያስችል ባህሪን reproductive behavior እንላለን for example courtship that involves sound and visual displays or chemical evidence እንስሳቶች ለመዳቀል ሲፈልጉ የሚያሳያቸው የራሳቸው የሆነ ባህሪ ያላቸው እነዚህ ምኖች ናቸው visual display አንዳንዱ መዳቀሉን የሚያሳየው በመደነስ ታች በማድረግ ኬሚካልሶችን ፕሮዲዩስ በማድረግ በመጋጨት ሄዳ ላይክ ሜሏ ከፊሜሏ ጋር አብሮ መጋጨት አለ አንዳንዶቹ ድምጽ ፕሮዲዩስ ያደርጋሉ አንዳንዶቹ ይደንሳሉ ሶ ያ ምንድነው ሲግናል ይሰጣል ላይክ እኔ ሬዲ ነኝ ለሴክሹዋል ኢንተርኮርስ ሬዲ ነኝ የሚለውን ኢንዲኬት ያደርጋል ሶ በዛ አማካኝነት ላይ ቆሞ እነዚህ እንስሳቶች ምን ያደርጋሉ ይዳቀላሉ ይሄንን behavior reproductive behavior ብለን እንጠራዋለን ነው ሌላው social behavior ሲሆን ይሄ social behavior it's the behavioral patterns of animal commonly observed in those living groups like በግሩፕ የሚኖሩ እንስሳቶች ላይ የሚታይ ባህሪ ነው social behavior ብለን የምንጠራው insects such as ants termites bees exhibit some of the most well developed social behavior ከሚያከናውኑ የኢንሴክት ዝርያዎች ውስጥ like ant termite bee የመሳሰሉ ምን ያከናውናሉ ማለት ነው social behaviorን ያከናውናሉ like በጋራ የሚኖሩ ማህበራዊ እንስሳቶች ስለሆኑ ማለት ነው So one of the benefits of social behavior for those insects is that different individual performs better in certain activities when there is a division of labor. የሥራ ክፍፍል ሲኖር የተለያዩ የዛ ግሩፕ አባላቶች የተለያየ ችሎታ አላቸው። ስለዚህ ይሄንን የሥራ ክፍፍል በመጠቀም የተሻለን ህይወት መኖር እንዲችሉ ያደርጋል። የሰው ልጅ ብትወስዱ ዶክተር ስራ አለው፣ ኢንጂነር ስራ አለው፣ ሁሉም ሰው የተለያየ ስራ አለው። ይሄ
ሁሉም ሰው የራሱን ስራ አንድ ላይ ኮምባይን ያደርግና ለህብረተሰቡ ተሻለ የሚባለውን ነገር ይፈጥራል። ልክ እንደዛ እነዚህ ኢንሴክቶችም አብሮ መኖራቸው አብሮ መስራታቸው የስራ ክፍፍል መኖራቸው ምን ያደርጋል ማለት ነው የተሻለ ህይወት እንዲኖራቸው ያደርጋል ነው። ያንን ሶሻል ቢሄቪየር ብለን እንጠራለን። other examples of social behavior are observed in elephants, ዞኖችም ላይ ፔንግዊንሶች፣ ሂውመን ቢንግ እና ሌሎች ፕሪሜትሶች ጦጣ፣ ዝንጀሮ የመሳሰሉ ላይ ሶሻል ቢሄቪየር ይታያል ነው። ናው ኮምፒቲሽን ሌላኛው ምኖች ናቸው ቢሄቪየራል ፓተርን ነው። ላይክ ኮምፒቲሽን ስንል ፉክክር ማለት ነው። ኢትስ ኤ ቢሄቪየራል ፓተርን ኦፍ አኒማል ኦብዘርቭድ ዱሪንግ ኤ ኮምፒቲሽን ሰች አስ ፎር ሪሶርስ። ለሪሶርስ ሲባል እንስሳቶች ፉክክርን ያደርጋሉ ይፎካከራሉ። that's what we call it competitions ብለን የምንጠራው ነው። examples of competitions include competition between animal for space ለቦታ ሲባል የሚደረግ ኮምፒቲሽን አለ። ለትሪተሪ ለወሰን ሲባል የሚደረግ ኮምፒቲሽንስ አለ። ለወተር ለውሃ ለሜትስ ለመዳቀል ለምግብ የሚደረግ ታይፕስ ኦፍ ኮምፒቲሽንስ አለ። ይሄንን ምን ብለን እንጠራዋለን? ኮምፒቲሽንስ ብለን ፉክክር ብለን እንጠራዋለን። ስለዚህ ፉክክር ተፈጥሯዊ ነው ማለት ነው። ኦክርስ ናቹራሊ በተፈጥሮ የሚከናወን ሲሆን between living organisms ህይወት ያላቸው ኦርጋኒዝምሶች መሃል that coexist in the same environment አንድ ቦታ ላይ የሚኖሩ like አንድ ኦርጋኒዝምስ ኮምፒት ለማድረግ ተመሳሳይ ኤሪያን ላይ ሎኬት መሆን አለበት ሊገኝ ይገባል ነው። የሰውም ልጅ መካከል even እጽዋቶች መካከልም ኮምፒቲሽንስ አለ right so there are two basic types of competition ሁለት አይነት ቤዚክ ወይም መሰረታዊ የምንላቸው ኮምፒቲሽንሶች አሉ። አንደኛ intraspecific ይሄ ምን አይነት types of competitions ነው? within the same species ያለ ኮምፒቲሽንስ ምን ተብሎ ይጠራል? intraspecific ይባላል። ያ ማለት ፍየል ከሌላ ፍየል ጋራ ኮምፒት ሲያደርግ ለምሳሌ ሳር ለመብላት እዛ ቦታ ላይ ያለውን ሳር ቀድሞ ለመብላት ኮምፒት የሚደረግ ታይፕስ ኦፍ ኮምፒቲሽን intraspecific within the same species ስለሆነ ኢንተርስፔሲፊክ ከተባለ ደግሞ አንድ ስፒሺስ ከሌላ ስፒሺስ ጋር ፍየል ለምሳሌ ከበግ ጋራ ኦቨር ጊቨን ግራስ ላይ ኮምፒት የሚያደርግ ከሆነ ኢንተርስፔሲፊክ ኮምፒቲሽንስ እንላለን። አሁን ፍየልና በግን ያወሰድኩት ለምሳሌ ነው እንጂ ለሁሉም አኒማልስ ላይ ይሰራል ማለት ነው። ስለዚህ ኢንትራ within the same species ነው። ኢንተር ደግሞ የተለያዩ ስፒሺሶች መካከል ያለ ኮምፒቲሽንስ እንደማለት ነው። ቴሪቶሪያሊቲ ሌላኛው ከሚታይ ምኖች ናቸው ቢሄቪየራል ፓተርኖች ውስጥ አንዱ ነው። ቴሪቶሪያሊቲ ማለት ወሰንን ማስጠበቅ ነው። እንስሳቶች በተፈጥሮ ምን አላቸው? they have behavior that allows them to defend their territory ወሰናቸውን የመጠበቅ ባህሪ አላቸው። the behavioral pattern that involves protecting a space by an animal from others አንድ እንስሳ ከሌላ እንስሳ ወሰኑን የሚጠብቅበትን ባህሪ ቴሪቶሪያሊቲ ብለን እንጠራዋለን ማለት ነው። The territories of animals contain all of the resources and conditions they need to survive ለመኖር የሚያስፈልጋቸውን ሪሶርሶች እንዲሁም ኮንዲሽንሶችን ያሟላ ቦታን ነው ወሰኑ ተብሎ የሚጠራው ማለት ነው። ስለዚህ ሰው አሁን ወሰኑ ውስጥ ምን አለው? ምግብ አለው። ለሰርቫይቫቢሊቲ የሚጠቅመውን ነገር በሙሉ ሲኖረው ያ የሱ ቴሪቶሪ ይባላል አይደል? ልክ እንደዛ አኒማልሶችም የራሳቸው ምግብ እና ሪሶርሶች ያላቸውን ቦታዎች ላይ የነሱ ቴሪቶሪ ብለን እንጠራዋለን። many animals defend their area አብዛኞቹ እንስሳቶች ቦታቸውን ወይም ኤሪያቸውን ዲፌንድ የሚያደርጉት by using display behaviorን በማሳየት ወይም ደግሞ ቪዥዋል የሆነ ነገር በማሳየት ነው instead of fighting ከመጣላት ይልቅ። ስለዚህ ማስፈራራት ማለት ነው ወይም ደግሞ ዛቻ ማድረግ እንደዚህ አይነት ነገሮችን we call them display behavior ብለን እንጠራዋለን ማለት ነው። so ለምሳሌ displaying behavior is generally safer and uses less energy than fighting ለምንድነው የማይጣሉት? instead of fighting ለሌላ እንስሳ ብዙ ጊዜ እንስሳቶቹ ምን ያደርጋሉ? ዲስፕሌይ ያደርጋሉ። ቪዥዋል የሆነ ዲስፕሌይን ያሳያሉ። ከዛ ያ እንስሳ ይሄ ቴሪቶሪ የሱ ነው የሚለውን ነገር እንዲረዳ ማለት ነው። እሺ ምክንያቱም ዲስፕሌይንግ less energy ስለሚጠይቅ ማለት ነው። for example male dogs and lions like ወንድ ውሻና አንበሳዎች ብዙ ጊዜ ፌሮሞንስ የሚባል ኬሚካልን ሪሊዝ ያደርጋሉ። ምናቸው ውስጥ? ዩሪናቸው ወይም ሽንታቸው ውስጥ to mark their territory ወሰናቸውን ለመጠበቅ ሲባል ማለት ነው። ስለዚህ ሌላ ውሻ ከሌላ ሰፈር ሲመጣ ወደዛ ወሰን አይገባም። ምክንያቱም ያንን ኬሚካል ሴንስ ያደርጋል። እዚህ አካባቢ ላይ ውሻ አለ፣ የራሱ የሆነ ቤት ነው፣ የራሱ ቦታ ነው የሚለውን ያውቃል ማለት ነው። ሶ ያ ቦታ አልፎ ከተገኘ ግን ምን happen ያደርጋል? ፋይቲንግ happen ያደርጋል። it means that they are signaling other dogs or lions to stay out of their yard ከቦታችን ከወሰናችን ውጣ የሚለውን ለማሳየት ስለሚረዳ ማለት ነው። ሌላው ደግሞ ምንድነው? ሜል ጎሪላስ የወንድ ጎሪላዎች ደግሞ use display behavior to defend their territory by pounding on their chest ደረታቸውን በመምታት የወንድ ጎሪላዎች ደረታቸውን በመምታት ወይም thumping the ground with their hands በእጃቸው መሬትን በመግጨት ሌላ ጎሪላን ምን ያደርጋሉ? ሲግናል ይሰጡታል ማለት ነው። ይሄ የኔ ወሰን ነው የኔ ቦታ ነው የሚለውን ይነግሩታል ማለት ነው። animals can communicate with the aid of sight, sound, tactile
with the body touch and chemical cues they produce special chemicals called pheromones ስለዚህ እንስሳቶች እርስ በራሳቸው ኮሙኒኬት ለማድረግ ብዙ ነገር ሊጠቀሙ ይችላሉ አንዳንድ በሳይት ነው ወይም ቪዥዋሊ የሚታይ ነገርን በማድረግ ማለት ነው አንዳንዴ ደግሞ በድምጽ ነው ወይም ደግሞ በአካላዊ ንክኪ ነው ወይም ኬሚካሎችን ፕሮዲዩስ በማድረግ ለምሳሌ ፌሮሞንሶችን ፕሮዲዩስ በማድረግ ሊግባቡ ይችላሉ for example birds sing and frogs croaks to communicate with each other ወፎች ብዙ ጊዜ ምን ያደርጋሉ ይዘፍናሉ ኮሙኒኬት ለማድረግ እንዲሁም ፍሮክሶች ደግሞ ድምጻቸውን ፕሮዲዩስ ያደርጋሉ to communicate with each other especially ማቲንግ ምናምን ሲፈልግ ፍሮክስ ውሃ አካባቢ ይሄድና ላይክ ድምጽ ያሰማል ያንን ድምጽ ሴቷ ወንዱ ሲሰማ ወደዛ ይሄድና ሪፕሮዳክሽን ያከናውናል ማለት ነው ስለዚህ ለኮሙኒኬሽን ድምጽን ይጠቀማሉ ማለት ነው አንዳንዶቹ ants communicate with chemicals called pheromones አንቶች ደግሞ ኬሚካልን በመጠቀም ነው ምን የሚያደርጉት ኮሙኒኬት የሚያደርጉት ያ እነሱ የሚጠቀሙት ኬሚካልስ ምን ያደርጋል it marks the trails to food source so other ants can find them ያ ምግብ የሚገኝበትን ቦታ ያሳያል ማለት ነው so በዚህ መንገድ እነሱ ኬሚካሉን ፕሮዲዩስ ያደርጉበት ቦታ ሄዶ ሌላው አንት ምግቡን እንዲፈልግ ያስችላል so በዚህ አማካኝነት ኬሚካልሶችን ፕሮዲዩስ በማድረግ ኮሙኒኬት ያደርጋሉ okay so animal behaviorን ጨረስን now let's see homeostasis in animals homeostasis ሲባል it's a mechanism now by which an organisms maintain constant internal environment like constant internal environmenትን ወይም ደግሞ ውስጣዊ አካላቸውን at constant maintain የሚያደርጉበትን ፕሮሰስ ነው homeostasis ብለን የምንጠራው it's a self-regulatory process an organism በራሱ የሚያከናውን ፕሮሰስ ነው by which animals maintain stable internal conditions like organism internal conditionናቸውን at constant maintain የሚያደርጉበትን ፕሮሰስ ነው in their bodies regardless of external condition ምንም የውጪ ኮንዲሽኑ የፈለገ ቢሆን እንኳን የውስጥ ኮንዲሽናቸውን ሳይቀይሩ ሳይለውጡ እሺ at constant maintain የሚያደርጉበትን ፕሮሰስ ምን ብለን እንጠራዋለን homeostasis ብለን እንጠራዋለን ነው animal body system constantly adjusts to internal and external changes in order to maintain this normal condition የአኒማልሶች አካል እሺ ለዚህ ኢንተርናል እና ኤክስተርናል ቼንጅ ራሱን አድጀስት ያደርጋል ወይም ራሱን ያዘጋጃል ምን ለማድረግ ማለት ነው ሁሌ የኢንተርናል ኮንዲሽናቸውን at constant maintain ለማድረግ እንዲያስችላቸው ማለት ነው now generally homeostasis involves four components homeostasis አራት ደረጃዎችን ኢንቮልቭ ያደርጋል እሱ ምንድናቸው ስቲሙለስ ነው ስቲሙለስ ሲባል environmental change ማለት ነው ባጭሩ ይሄ environmental change ኦርጋኒዝሞቹ ሪስፖንስ ፕሮዲዩስ ማድረግ እንዲችሉ ያስችላቸዋል in the environment that forces the organisms to response right ስለዚህ ከኢንቫይሮንመንቱ የሚመጣ ለውጥ ሆኖ ኦርጋኒዝሙ ሪስፖንስ ፕሮዲዩስ እንዲያደርግ የሚገፋፋን ነው ስቲሙለስ ብለን የምንጠራው it can be changed in the body እንግዲህ ይሄ ስቲሙለስ ሰውነት ውስጥ ሊሆን ይችላል ወይም ደግሞ ከሰውነት ውጪ ሊሆንም ይችላል ማለት ነው ለምሳሌ an increase or decrease in body temperature የሰውነታችን ቴምፕሬቸር መቀነስና መጨመር እንደ ስቲሙለስ ልንወስድ እንችላለን ወይም የግሉኮስ መጠናችን ከፍ ማለትና ዝቅ ማለት ምናችን ውስጥ ደማችን ውስጥ እንደ ስቲሙለስ ልንወስድ እንችላለን ወተር የውሃ መቀነስና መጨመር ሰውነታችን ውስጥ እንደ ስቲሙለስ ልንወስድ እንችላለን የሁለተኛው ሪሴፕተር ነው ሪሴፕተሮች ስራቸው ምኖች ናቸው ሴንስ ኦርጋንስ ላይ ነው የሚገኙት እንዲሁም ደግሞ ኢንተርናል ኦርጋኖቻችንም ላይ ይገኛሉ ጥቅማቸው ምንድነው it detects the change in the environment ላይ ያሉትን ለውጦች ዲቴክት ያደርጋሉ ወይም ይለያሉ ከዛ ምን ያደርጋሉ ኢንፎርሜሽን ይቀበሉና ወደ ሴንተር ይልካሉ ኮንትሮል ሴንተር የምንለው ወይም ብሬን ነው ወይም ስፓይናል ኮርድ ጋር መላክ ማለት ነው to counteract it and returning the internal conditions to the normal like internal conditionናችንን ወደ ኖርማል ለመመለስ so ለምሳሌ ቴርሞሪሴፕተር the end of the sensory neurons እነዚህ አሁን ለምሳሌ ቴርሞሪሴፕተርሶች ቴምፕሬቸርን ዲቴክት የሚያደርግ ነው ቴርሞሪሴፕተር ብለን የምንጠራው ስለዚህ የቴርሞሪሴፕተርስ እንግዲህ ሴንሰሪ ኒውሮናችን ጫፍ ላይ ነው የሚገኘው ይሄ ቴርሞሪሴፕተር ኢንፎርሜሽን ይወስድና ለማን ያደርሳል ማለት ነው ቴምፕሬቸር ሬጉሌተሪ ሴንተር ሃይፖታላመስ ኢንሳይድ አወር ብሬን ጋር ያደርሳል ማለት ነው እሺ ሌላው ኮንትሮል ሴንተር ነው ስሙ እንደሚነግረው ኮንትሮል ለማድረግ የሚረዳ ሴንተር ማለት ነው ማናቸው ብሬን እና ስፓይናል ኮርዶች ናቸው they receive message from the receptor and sends commands to the effector to counteract the change informationን ከሪሴፕተር ይወስዳሉ ከዛ መልሶ ደግሞ ትዕዛዝን ለማይልካሉ ለኢፌክተር ይልካሉ ነው finally effectors ደግሞ it acts on the stimulus እዛ ስቲሙለሱ ላይ አክት ያደርጋሉ based on the command control center ከላይ በመጣው ትዕዛዝ እነዚህ ኢፌክተሮች ድርጊታቸውን ይፈጽማሉ ለምሳሌ ቴምፕሬቸሩ ከፍ ብሎ ከሆነ ቴምፕሬቸሩን ዝቅ ማድረግ ወይም ደግሞ የውሃ መጠን አንሶ ከሆነ ውሃ መጠንን እንድንጨምር እንዲጥመን ማስቻል ማለት ነው that's what we call it effectors so effectors ብዙ ጊዜ ኦርጋንሶች ወይም ቲሹዎች ናቸው such as kidney liver or heart are ምን ተብሎ ይጠራሉ effectors ብለን እንጠራለን
Thermoregulations ስንል the process of regulating temperature ነው። ቴምፕሬቸር ሬጉሌት የምናደርግበትን ፕሮሰስ thermoregulations ብለን እንጠራዋለን። Thermoregulation is the process of maintaining the internal body temperature constant የውስጥ ቴምፕሬቸራችንን at constant maintain የምናደርግ ከሆነ ያንን thermoregulations ብለን እንጠራዋለን። Many organisms use behavior, physiology and morphology to keep their body temperature within optimal level. አብዛኞቹ ኦርጋኒዝምሶች behavioርን ፊዚዮሎጂ እና ሞርፎሎጂካል ሜተድሶችን ወይም መንገዶችን ይጠቀሙና የውስጥ አካላቸውን ቴምፕሬቸር at optimal ወይም ደግሞ ያ የሚፈለገው ቴምፕሬቸር ላይ ያስጠብቃሉ ወይም ያቆያሉ ነው። ለውጥ ሳይኖር ማለት ነው። based on temperature regulations ቴምፕሬቸር ቁጥጥር ላይ ቆመን ኦርጋኒዝምሶችን ወይም ደግሞ አኒማልሶችን በሁለት ግሩፕ እንከፍላቸዋለን። የመጀመሪያው ፓይክሎተርሚክ አኒማልስ ይባሉ where their temperature varies with the environmental temperature የነሱ የውስጥ ቴምፕሬቸራቸው ከአካባቢው ቴምፕሬቸርስ ጋር አብሮ የሚለዋወጥ ነው። ሆሚዮተርሚክ አኒማልስ ሲባል ደግሞ አኒማል that keep their body temperature constant የውስጥ ቴምፕሬቸራቸውን at constant maintain የሚያደርጉ ኦርጋኒዝምሶች ሆሚዮተርሚክ አኒማልስ ይባላሉ ማለት ነው። የውጭ ቴምፕሬቸር እንደፈለገ ቢቀያየርም እንኳን ማለት ነው። now means of temperature regulations in phyclothermic animals ወይም ectothermic ወይም phyclothermic animals የሚባሉት እነ reptiles እነ ፊሽ እና እነ አምፊቢያንሶች ምኖች ናቸው? ፓይክሎተርሚክ አኒማልስ ወይም ኤክቶተርሚክ ብለን የምንጠራቸው ናቸው። እነዚህ ቦዲ ቴምፕሬቸራቸው ምን ያደርጋል ብላ ፍላክቹዌት ያደርጋል ወይም ይቀያየራል ከማጋራ ከኤንቫይሮንመንቱ ጋር ብለናል። ስለዚህ እነዚህ ቴምፕሬቸራቸው እንግዲህ ኤንቫይሮንመንት ላይ ዲፔንድ የሚያደርግ ከሆነ እንዴት ነው ቴምፕሬቸራቸው ሬጉሌት የሚያደርጉት? አንደኛ ባሮ themselves into the ground hot day በጣም የሚሞቅበት ቀን ላይ ቀዝቃዛ የሆነን ቦታ ይፈልጉና እዛ ስር ራሳቸውን መደበቅ ምክንያቱም ሰውነታቸውን ለማቀዝቀዝ ሲሉ። ሁለተኛ rest in sunlight on a cold day በጣም የሚቀዘቅዝ ቀን ላይ ደግሞ ፀሐይን ማሞቅ ወይም ፀሐይ ያለበት ቦታ ላይ ወጥቶ መቀመጥ። climb on rocks to capture heat አንዳንዶቹ ዛፍ እንዲሁም ደግሞ ድንጋይ ላይ ይወጡና ሙቀትን ለማግኘት ሲሉ ማለት ነው። ሌላው some animals swim in water to cool their body ሌላው ውሃ ይዋኛል ሰውነታቸውን ለማድረግ ለማቀዝቀዝ። some also burrows to keep their bodies warm አንዳንዶቹ ደግሞ በጣም ውጪ ምን ሲያደርግ ማለት ነው ሲቀዘቅዝ ሰውነታቸውን ለማሞቅ ሲሉ ሙቅ የሆነ መሬትን ይቆፍሩና መሬት ስር ራሳቸውን ይደብቃሉ ማለት ነው። በዚህ አማካኝነት የሰውነታቸውን ሙቀት ሜንቴን ለማድረግ ሲሉ ማለት ነው። እነዚህ ባህሪ ናቸው የፓይክሎተርሚክ አኒማልሶች ናቸው ማለት ነው። ሆሚዮተርሚክስ እንዴት ነው ቴምፕሬቸራቸውን ሬጉሌት የሚያደርጉት? እነዚህ ሆሚዮተርሚክ አኒማልሶች ሞርፎሎጂካል ፊዚዮሎጂካል እና ቢሄቪራል ሜተድስ ኦፍ ቴምፕሬቸር ሬጉሌሽንስ ይጠቀማሉ። ሆሚዮተርሚክ አኒማልስ ካን ሪቴን ሂት ኢን ኤ ቫራይቲ ኦፍ ዌይስ ዌን ዘ ኤንቫይሮንመንት ኢዝ ኮልድ አካባቢው ቀዝቃዛ ሲሆን በተለያየ መንገድ የሰውነታቸውን ቦዲ ቴምፕሬቸር ማስጠበቅ ይችላሉ። አንደኛ ዌይስ ኦፍ ኢንሱሌሽንስ ነው። ምናቸውን በመጠቀም ፈራቸውን የሰውነታቸው ላይ ያለ ጸጉር ማለት ነው ፋት ጮማቸውን እንዲሁም ፊዘርስ። ስለዚህ እነዚህ ምን ያደርጋል ማለት ነው አስ ኢንሱሌተር ያገለግላል ከውስጥ የሚወጣውን ሙቀት መጠን ለመቀነስ ይረዳል ማለት ነው። ሂትን በቀላሉ ሉዝ እንዳያደርጉ በማድረግ ሙቀታቸውን ኮንዘርቭ እንዲያደርጉ ያደርጋል። ምክንያቱም እነዚህ እንስሳቶች የት ላይ ስለሚገኙ ኮልድ ኤንቫይሮንመንት ላይ ስለሚገኙ። ሌላው vasoconstrictions ነው። vasoconstrictions ማለት narrowing of the blood vessels especially on the surface of the skin like skin ላይ ያሉ የደም ቱቦዎች መጥበብን ምን ብለን እንጠራዋለን? vasoconstrictions እንላለን። ይሄ የራሱ ቤኔፊትስ አለው። ደም ወደ ደም ቱቦዎቻችን በሚመጣበት ጊዜ ስኪናችን ሂትን ያገኛል ራይት። ግን ወደ ስኪን አካባቢ ደግሞ ደም በጣም ከመጣ ሂት በቀላሉ በራዲዬሽንስ እና በኮንቬክሽን በኮንዳክሽን የመሳሰሉ ሚንስ ኦፍ ወይም ሜካኒዝም ኦፍ ሂት ትራንስፈር አማካኝነት ከስኪናችን ሎስት ይሆናል ወደ ኤንቫይሮንመንት። ያ እንዳይሆን ወደ ስኪናችን የሚሄደው የደም ቱቦ እንዲጠብ በማድረግ ደም ሞር ወደ ውስጥ ኦርጋኖቻችን እንዲፈስ በማስቻል ሙቀት ሰውነታችን ውስጥ እንዲቀር ወይም ኮንዘርቭ እንዲሆን የምናስችልበት ሚንስ ነው vasoconstrictions ብለን የምንጠራው። ሌላው ሺቨሪንግ ነው። ብዙ ጊዜ ካያችሁ በጣም ኤክስትሪምሊ ኮልድ የሆነ ጊዜ ሰውነታችን ምን ያደርጋል? ሺቨር ያደርጋል ወይም ይንቀጠቀጣል ራይት። መንቀጥቀጥ የሚመጣው ኮንትራክሽንስ ወይም ደግሞ መስሎቻችን ኤክሴሲቭሊ ኮንትራክት ሲያደርጉ ነው። ይሄ ኮንትራክሽንስ ደግሞ ምን ሪኳየር ያደርጋል? ኢነርጂ ሪኳየር ያደርጋል። ይሄንን ኢነርጂ ለማግኘት ሲባል ሰውነታችን ምግብን ቶሎ ምን ያደርጋል?
ያቃጥልና ከምግብ ላይ ሂትን ፕሮዲዩስ ያደርጋል ማለት ነው። በዚህ አማካኝነት ያ ቅዝቃዜን ከሰውነታችን ያስወግዳል ማለት ነው። ስለዚህ ቅዝቃዜው ከሰውነታችን ወይም ሰውነታችን ወደ ኖርማል ከተመለሰበት ጊዜ በኋላ ሺቨሪንግ ከጊዜ በኋላ ምን ያደርጋል? ይቆማል። ሌላው ስሞል ኢየርስ ኢን ኮልድ ኤሪያስ አንዳንድ እንስሳቶች ትንሽ ጆሮዎች አላቸው። ላይክ ለምሳሌ ራቢትስን ብንወስድ ይሄ ደግሞ ለምን ይረዳል? አጌን ደግሞ ሰርፌስ ኤሪያቸውም ቱ ቮሊዩም ሬሾም ትልቅ ነው። ምን ያደርጋል? በቀላሉ ሂትን ምን እንዲያደርጉ ማለት ነው ሎስት እንዳያደርጉ ያደርጋቸዋል ነው ማለት ነው። ሎስት እንዲያደርጉ ያደርጋቸዋል። በጣም ቅዝቃዜ ቦታ ላይ ደግሞ ሲሆኑ ሂታቸውን ኮንዘርቭ እንዲያደርጉ ያስችላቸዋል። ሌላው ሆሚዮተርሚክ አኒማልሶች ናቸው። እነዚህ ሆሚዮተርሚክ አኒማልሶች ካሉ ሂት ኢን ቫራይቲ ኦፍ ዌይስ በተለያዩ መንገዶች ሂትን ሉዝ ሊያደርጉ ይችላሉ። when the environment is hot አካባቢው ምን ሲሆን ሙቅ ሲሆን፣ ለምሳሌ ቫዞ ዳይሌሽን የቫዞ ኮንስትሪክሽንስ ተቃራኒ። ኮልድ ሲሆን ቫዞ ኮንስትሪክት ያደርጋሉ፣ ሆት ሲሆኑ ቫዞ ዳይሌት ያደርጋሉ። ቫዞ ዳይሌሽንስ ማለት ወደ ስኪናችን የሚሄዱ የደም ቱቦዎቻችን ምን መሆን መስፋት። ያ ደግሞ ምን ያደርጋል? ደም በውስጡ ብዙ ምኖችን ይዛል ማለት ነው። የተለያዩ ነገሮችን ይዛል። ደም በደንብ ወደ ስኪናችን ፍሎው ሲያደርግ የደም ቱቦዎቻችን መስፋት ደግሞ ምን ያደርጋል? ሂት በቀላሉ በኢቫፖሬሽንስ መልክ ወይም ደግሞ በራዲዬሽን እና በኮንቬክሽንስ አማካኝነት ከስኪናችን ወደ ኤንቫይሮንመንት ሎስት እንዲሆን ያደርጋል። ስለዚህ ሞር ሂት ሎስ አለ ደግሞ ማለት ሰውነታችን እየቀዘቀዘ ይመጣል ነው። ቫዞ ዳይሌሽን ዋይደኒንግ ኦፍ ብለድ ቬዝልስ የደም ቱቦዎች መስፋት ነው። እሺ ሌላው ስዊቲንግ ማላብ። እሺ ላይክ ብዙ ጊዜ ላባችንን ፕሮዲውስ የምናደርገው ራሳችንን ለማቀዝቀዝ ነው። ላብ እንግዲህ ወተር እና ሳልት ሚክስቸር ነው። ይሄ ላብ እና ሳልት ሚክስቸር ፕሮዲውስ ሲሆን ስኪናችን ላይ እነዚህ ስኪን ፖሮቻችን ይህንን ፈሳሽ ፕሮዲውስ ያደርጋሉ። ይሄ ፈሳሽ ከስኪናችን ላይ ለመተነን ሲባል ደግሞ ኢነርጂ ያስፈልጋል ወይም ሙቀት ያስፈልጋል፣ ሂት ያስፈልጋል። ስለዚህ ያን ሂት ደግሞ የሚጠቀመው ከማን ነው? ከሰውነታችን። አሁን ነው ሰውነታችን ኤክሴሲቭ ሂት ስላለው ሙቀት እየተሰማን ነው። ያንን ሂት ተጠቅሞ ላብ ከሰውነታችን ላይ ሲተን ውስጣችን ያለው የሙቀት መጠን ምን እያደረገ ይመጣል? እየቀነሰ ይመጣል። በዚህ አማካኝነት ሰውነታችን ሞቆ የነበረው ምን እየሆነ ይመጣል? እየቀዘቀዘ ይመጣል። ለዛ ሲባል ነው ስዊቲንግ የሚከናወነው ማለት ነው። ሌላው ለርጅ ኢርስ አንዳንድ እንስሳቶች ትልልቅ ጆሮዎች አላቸው። ያንን በመጠቀም ራሳቸውን ያራግባሉ። ይሄ የራሱ የሆነ ቤኔፊትስ አለው። in controlling the body temperature there are four mechanisms of heat exchange between animals and environment like animalሶች እና environment እንስሳቶች እና አካባቢ መሃል የሂት ኤክስቼንጅ ለመኖር ወይም የሂትን ለመለዋወጥ ወይም ኤክስቼንጅ ኦፍ ሂትን ሀፕን ለማስከናወን አራት ሜካኒዝሞች አሉ። አንደኛው ራዲዬሽንስ ነው አይደለ? ሁለተኛው ኢቫፖሬሽን፣ ኮንቬክሽን እና ኮንዳክሽንሶች ምኖች ናቸው? ሚንስ ኦፍ ሂት ኤክስቼንጅ between the environments and the organisms ናቸው ማለት ነው። ኦኬ ሰርፌስ ኤሪያ ቱ ቮሊዩም ሬሾ ሌላኛው ሚንስ ነው። ላይክ ማለት ምን ማለት ነው? አንድ ኦርጋኒዝም ሳይዙ እሺ ምን ዲተርማይን ያደርጋል ማለት ነው? የኦርጋኒዝሙን ቦዲ ቴምፕሬቸር ዲተርማይን ያደርጋል። ለርጅ ቦዲ ሳይዝ ያላቸው ላይክ ለምሳሌ እንደ ዝሆን አይነት እንስሳትን ብንወስድ they do have a smaller surface area to volume ratio። አሁን ትንሽ ሰርፌስ ኤሪያ ቱ ቮሊዩም ሬሾ አላቸው ማለት ምን ማለት ነው? ዝሆን ትልቅ ቮሊዩም አለው። አካሉ ትልቅ ስለሆነ ቮሊዩሙ ትልቅ ነው። ሰርፌስ ኤሪያውን ደግሞ ሰርፌሱ ላይ የሚገኘውን ኤሪያ ደግሞ ስናይ ኤሪያው ትንሽ ነው። ስለዚህ ትንሽ የሆነ ነገር ለትልቅ ነገር ስታካፍሉ የምታገኙት ቁጥር ምን ይሆናል? ትንሽ ይሆናል። ስለዚህ እነሱ ምን አላቸው ማለት ነው? they do have a smaller surface area to volume ratio አላቸው። እሺ ላርጀር ኒማር smaller surface area to volume ratio አላቸው። ይሄ በተቃራኒ ስሞለር የሆነ ሰርፌስ ኤሪያ ስላላቸው ከሰውነታቸው ሂትን ሉዝ የማድረግ ፖቴንሻላቸው ምንድነው? ትንሽ ይሆናል ማለት ነው። so it is less possible for them to lose heat easily። ስለዚህ ሙቀትን መቋቋም አይችሉም። ሰውነታቸው በጣም ምን የሆነ ማለት ነው? ትልቅ የሆኑ ኦርጋኒዝምሶች ማለት ነው። በተቃራኒው ደግሞ ሰውነታቸው አናሳ የሆነ ለምሳሌ ራቢትን ብትወስዱ ሰርፌስ ኤሪያው ከቮሊዩም አንጻር ምንድነው? ትልቅ ነው። ስለዚህ ከምን አንጻር? ከዞን አንጻር ኮምፔር ስናደርገው ነው። ሰርፌስ ኤሪያ ቱ ቮሊዩም ሬሾአቸው ትልቅ ስለሆነ እነዚህ ደግሞ ሞር ሂትን ሎስ የማድረግ ፖቴንሻላቸው ምንድነው? ሃይ ነው ማለት ነው። ስለዚህ እነዚህ አይዲያል ሜካኒዝም አላቸው ሂታቸውን ምን ለማድረግ ሉዝ የማድረግ። ስለዚህ እንደዚህ አይነት ታይፕስ ኦፍ ኦርጋኒዝምሶች ሆት የሆነ ኤንቫይሮንመንት ላይ ሰርቫይቭ የማድረግ ፖቴንሻላቸው ሃይ ነው እንደማለት ነው።
ኦኬ ሌላኛው ሆሚዮስታቲክ ኮንትሮል ከሚፈልጉ ፕሮሰሶች ውስጥ ኦሶሞቲክ ሬጉሌሽንስ ነው። ቅድም አሁን ያየነው ተርሞሬጉሌሽንስ ቴምፕሬቸር ሬጉሌሽንስ ነው። አሁን ኦሶሞሬጉሌሽንስ ነው። ኦሶሞሬጉሌሽን is the process that regulate osmotic pressures of fluids and electrolytic balance in organisms to maintain homeostasis. ሆሚዮስታቲስን ሜንቴን ለማድረግ ምናችንን ኮንትሮል ስናደርግ ማለት ነው የሰውነታችን የፈሳሽ መጠን እንዲሁም የኤሌክትሮላይትሶች እነዚህ ሚነራልስ ብለን የምንጠራቸው የጨው መጠናችንን በባላንስ እንዲሆን ወይም ደግሞ በተመጣጠነ ደረጃ ሆኖ እንዲቆይ ማስቻል ኦሶሞሬጉሌሽንስ ብለን እንጠራዋለን ነው። ይህንን የሚያደርግበት ሰውነታችን የራሱ የሆነ ምን ስላለው ሚንስ ስላለው about 60% of human body is composed of fluids 60% የሚደርሰው ሰውነታችን ከፈሳሽ ነው የተሰራው approximately 2/3 of our bodies water content is in our intracellular fluids 2/3 የሚደርስ የሰውነታችን የውሃ ደግሞ ምን ውስጥ ነው intracellular ማለት ሴል ውስጥ ማለት ነው እሺ ነው የሚገኘው 1/3 ደግሞ extracellular fluids ምንላቸው they are fluids that exists between the blood what we call it tubes እነዚህ blood vessels እና እንዲሁም ደግሞ ሴል መካከል የሚገኙ ፈሳሽን ምን ብለን እንጠራዋለን extracellular fluids ምንላቸው ስለዚህ ብዙ ፈሳሽ ሴላችን ውስጥ ነው የሚገኘው ይሄ ውሃችን ትንሽ ደግሞ ምን ውስጥ ነው የሚገኘው ማለት ነው extracellular fluids ይባላል ማለት ነው 1/3 extracellular fluid consists of fluid between the cells and the blood plasma የደም ፕላዝማ እና እንዲሁም ደግሞ ሴልሶች መካከል የሚገኙ ፈሳሽ ነው ምን ብለን የምንጠራው extracellular fluids ብለን የምንጠራው a disruption in osmotic pressure can result in an imbalance in the movement of water between them and hence alters the concentration of their electrolytes ማለት ነው ስለዚህ የብለድ ፕላዝማ እና ሴል መካከል ያለው የውሃ መጠን ማለት ነው ወይም ደግሞ ኢምባላንስ ኢን ዋተር ሙቭመንት ወይም ብዙ ዋተር ወደ ሴል መግባት ወይም ትንሽ ውሃ ከሴል ወደ ኢንቫይሮንመንቱ መሄድ በሚፈልገው ደረጃ አለመሄድ ምንም ኮዝ ያደርጋል ማለት ነው ኤሌክትሮላይትስ ባላንስን ዲስተርብ ያደርጋል ማለት ነው ኤሌክትሮላይት ባላንስን ዲስተርብ ያደርጋል ስለዚህ ይሄ ኤሌክትሮላይቲክ ባላንስ ዲስተርባንስ እንዳይኖር እንዲሁም ደግሞ የፍሉድ ዲስተርባንስ እንዳይኖር ምን ያስፈልጋል osmotic regulations ያስፈልጋል ነው now hence osmoregulation is important to balance osmotic pressures of fluids and electrolytes like electrolytes እና የውሃ መጠንን ለመቆጣጠር የሚረዳ regulatory mechanism ነው ምን ብለን የምንጠራው osmoregulations ብለን የምንጠራው ማለት ነው in humans and other animals የሰው ልጆችና ሌሎች እንስሳቶች ላይ this process is brought up by osmoreceptors ይሄ ፕሮሰስ የሚመጣው ወደ ብሬናችን እሺ እንዲሁም ወደ ስፓይናል ኮርዳችን እነዚህ ኮንትሮል ሴንተርሶች የሚመጣው በኦሶሞ ሪሴፕተርስ አማካኝነት ነው እነዚህ ሪሴፕተርሶች ኢንፎርሜሽን ይወስዱና ወዴት ያደርሳሉ ወደ ብሬናችን ያደርሳሉ ምን ይሄ ወተርና ሳልት ወይም ኤሌክትሮላይቲክ ኢምባላንስ አለ ስለዚህ ወደ ነበረበት መመለስ አለብን የሚሉት ማለት ነው which can detect the change in osmotic pressure ይሄ osmotic pressures ለውጥን ዲቴክት ያዩና ምን ያደርጋሉ ማለት ነው ሜዠር ወይም ደግሞ የሚፈለገው ሜዠርመንት እንዲወሰድ ያስችላሉ እሺ now humans and most other warm blooded organisms have osmoreceptor in the hypothalamus የሰው ልጆችና አብዛኞቹ ኦርጋኒዝምሶች especially animalsዎች ኦሶሞሪሴፕተራቸው ወይም ኦሶሞቲክ ቼንጆች ሲኖር ዲቴክት የሚያደርግልን ሪሴፕተራችን ያለው ሃይፖታለመሳችን ውስጥ ነው ይሄ ሃይፖታለመስ የምንለው የፓርትስ ኦፍ ሆሬ ብሬንስ ክፍል ነው እንዲሁም ደግሞ ሌላው የሚገኘው የት ነው ይሄ ኦሶሞሪሴፕተራችን ኩላሊታችን ወይም ኪድኒያችን ላይ ነው now there are two major types of osmoregulations ሁለት አይነት osmoregulation አይነቶች አሉ አንደኛው osmo conformers ምንላቸው አሉ እነዚህ organisms that try to match the osmolarity of their body with their surrounding የነዚህ ስራ ምንድነው የነሱን osmolarity ከአካባቢያቸው ጋራ ለማመሳሰል የሚጥሩ ናቸው እሺ ሁሌ at constant maintain ማድረግ ስለማይችሉ ከአካባቢው ጋራ ማች ያደረጉ ለመኖር የሚችሉ ሲሆኑ እነዚህ osmo conformers ይባላሉ in other words this organism maintain the same osmotic pressure inside the body as outside water ከውጪ የሚገኘው ውሃ ጋራ ውስጣቸው የሚይዙት osmotic ምኖች ማለት ነው pressure ተመሳሳይ ይሆናል ያ ማለት ተመሳሳይ የሆነ water environment within the cell እና outside the cell እንዲኖር ያደርጋሉ ወይም salt and water balance በዛ means እንዲጠበቅ ያስችላሉ ነው examples are invertebrates like starfish jellyfish lobsters የመሳሰሉ ምንድነው ያላቸው osmo conformers የምንላቸው means of osmotic regulationsን ይጠቀማሉ ማለት ነው ስለዚህ environmentታቸው ላይ ያለውን
ኦስሞላሪቲ ፕሬዠርን ኦኬ ይኖራቸዋል ማለት ነው። ስለዚህ ተመሳሳይ ስለሚኖራቸው አይዞቶኒክ ታይፕስ ኦፍ ሙቭመንት ነው የሚከናወነው። ላይክ ውሃ ወደ ሴላቸው በብዛት አይገባም፣ ከሰውነታቸውም ያን ያህል ውሃ አይወጣም። የገባው ያክል እንዲወጣ ስለሚያስችላቸው ተመሳሳይ ከኤንቫይሮንመንታቸው ጋር ተመሳሳይ ማድረጋቸው ማለት ነው። የሁለተኛው ኦስሞሬጉሌተርስ የሚባሉ ናቸው። እነዚህ ምኖች ናቸው? organism that actively regulate their osmotic pressure independent of their surrounding environment. የሰራውንዲንግ ኢንቫይሮንመንት ኦስሞቲክ ፕሬሸር የፈለገም ቢሆን የውስጥ አካላቸውን ኦስሞቲክ ፕሬሸር ኮንስታንትሊ ሬጉሌት የሚያደርጉ የሚቆጣጠሩትን ምን ብለን እንጠራዋለን? ኦስሞሬጉሌተርስ ብለን እንጠራቸዋለን። ኤግዛምፕልስ አብዛኞቹ ቨርተብሬትሶች ኢንክሉዲንግ ሂውመንስ የሰው ልጅ ጨምሮ ምን ተብሎ ይጠራሉ? ኦስሞሬጉሌተርሶች ናቸው ማለት ነው። Now the kidney is the main organ responsible for osmoregulations in humans. የሰው ልጅ ላይ ኩላሊት ወሳኝ ነው ምንን ለመቆጣጠር? water and salt balance in our body የውሃና የጨውን መጠን ሬጉሌት ማድረግ ላይ ወይም ደግሞ osmoregulator ተብሎ ይጠራል ማለት ነው። ምክንያቱም ኩላሊታችን ምንድነው? the major filtering organ ነው አይደለ? ምንን ፕሮዲዩስ ያደርጋል ማለት ነው? ኤክሰሲቭ የሆነውን ላይክ ለምሳሌ ብዙ ውሃ ከጠጣን ብዙ ሽንት እንድናመርት፣ ትንሽ ውሃ ከጠጣን ደግሞ ሞር ኮንሰንትሬትድ የሆነ ወይም ላይክ ትንሽ ውሃ በውስጥ የያዝን ሽንት ፕሮዲዩስ ማድረግ እንድንችል በማድረግ የውሃና የሳልት ባላንሳችንን የሰውነታችንን ከሚያስጠብቁ ኦርጋኖቻችን ወሳኝ ነው ማለት ነው ኩላሊታችን። when the water level in the body is high የውሃ መጠን ሰውነታችን ውስጥ ከፍተኛ ሲሆን the kidney release a large amount of hypotonic urine. hypotonic ማለት ምን ማለት ነው? ኤክሰሲቭ ውሃ ያለው ማለት ነው። ወይም ደግሞ more solvent በውስጡ የያዘ ዩሪን ምን ተብሎ ይጠራል? ሃይፖቶኒክ። ስለዚህ የውሃ ከለራችን ሞር ላይክ ዋይት ወተር ነው የሚመስለው ማለት ነው። ብዙ ውሃ ከጠጣችሁ ወይም ሰውነታችሁ ብዙ ውሃ ካለው ቶሎ ቶሎ ትሸናላችሁ። ስትሸኑም ደግሞ ሞር ከለርለስ የሆንም ወተር አይነት ከለር ያለውን ምን ዩሪን ፕሮዲዩስ ታደርጋላችሁ። ግን በተቃራኒው ደግሞ if our body's water level is low የሰውነታችን የውሃ መጠን ሎው ከሆነ the kidney produce hypertonic urine more concentrated የሆነ ወይም ደግሞ dark like brown color አይነት ወይም ደግሞ ቀይ ወደ ቀይ የሚጠጋ ከለር ያለው ሽንትን እናመርታለን። ያ ደግሞ ማለት ምን ማለት ነው? ሞር ውሃው ከውስጡ ተመጦ ወደ ሰውነታችን ቀርቷል ነው። አገን ፕሮዲዩስ የምናደርገው ዩሪን መጠን የሽንት መጠንም ምን ያደርጋል? ያንሳል። ይሄንን የሚያደርገው የማስራ ነው የኩላሊት ስራ ነው ማለት ነው። ኩላሊት በዚህ አማካኝነት የሰውነታችንን የወተርና ሳልት ባላንስን ሜንቴን ለማድረግ ያስችለናል ነው። Hypothalamus of the brain and antidiuretic hormone secreted from pituitary gland controls osmoregulation. እነዚህ ሃይፖታላመስ ሰውነታችን ውስጥ የሚገኝ ነው። ስፔሻሊ ብሬናችን ላይ የሚገኝ ኤሪያ ነው ሃይፖታላመስ ብለን የምንጠራው። ይሄ አንቲዳዩሬቲክ ሆርሞን ሴክሬትድ ፍሮም ፒቱተሪ ግላንድ ፒቱተሪ ግላንዳችን እሺ አንቲዳዩሬቲክ ሆርሞንን ያመርታል። ኤዲኤች ወይም አንቲዳዩሬቲክ ሆርሞን ማለት ዳዩሬሲስ ፕሮዲውስ እንዳይሆን ወይም ሽንት እንዳይመረት የሚከለክል ማለት ነው። አንቲዳዩሬቲክ ሆርሞን በፒቱተሪ ግላንድ መቼ ነው የሚመረተን? when our body has less concentrations of water ወይም ሰውነታችን ውስጥ ያለው የውሃ መጠን አናሳ ሲሆን አንቲዳዩሬቲክ ሆርሞን ይመረታል። ያ ደግሞ ምን ያደርጋል ማለት ነው? more concentrated የሆነ በጣም ትንሽ ውሃም በውስጡ የሚይዝ ሽንት እንድናመርት ያስችለናል ማለት ነው። ስለዚህ በጣም ኤክሰሲቭ ውሃ የምንጠቀም ከሆነ ደግሞ አንቲዳዩሬቲክ ሆርሞን አይመረትም። በዚህ አማካኝነት ምን ያደርጋል ማለት ነው? osmoregulations ያከናውናሉ ማለት ነው። ምኖች እነዚህ አንቲዳዩሬቲክ ሆርሞንስ produced by the pituitary gland and the hypothalamus of your brain ምን ያደርጋል? ኮንትሮል ሲግናል በመላክ ነው። ይሄ ሃይፖታላመስ ነው መጀመሪያ ሲግናል የሚልከው። ለማን ነው የሚልከው? ለፒቱተሪ ግላንድ። ምን ያደርግ? አንቲዳዩሬቲክ ሆርሞንን አምርት። ይሄ ሆርሞን ደግሞ ይሄድና ኩላሊታችንን ምን ያደርጋል? ይቀሰቅሰዋል ወይም ስራ ይሏል። ከዛ ኩላሊታችን ምን ያደርጋል? የውሃ መጠኑ አናሳ ከሆነ ትንሽ ሽንት ያመርታል ማለት ነው። ይሄ ሽንት ደግሞ በከለር ደግሞ ካያቸው ሞር ብራውን አይነት ከለር እንዲህ ነው። ብዙ ውሃ ካለን ደግሞ የአንቲዳዩሬቲክ ሆርሞን ስለማይመረት ኩላሊታችን ብዙ ሽንትን እንድናመርት ያስችላል ማለት ነው። በዚህ አማካኝነት የወተር እና ሳልት ባላንስን ሬጉሌት ለማድረግ ያስችላል ነው። ሌላው ብለድ ሹገር ሬጉሌሽንስ ነው። ሰውነታችን ውስጥ ደግሞ ምን አለ? ሱካር አለ። ያ የደማችን ውስጥ የሚገኘውን ሱካር መጠን ደግሞ መቆጣጠር
አስፈላጊ ከሆኑ ሚንሶች ውስጥ አንዱ ነው ወይም ቁጥጥር ከሚያስፈልጋቸው የሰውነታችን ኮንትሮል ሜካኒዝም ከሚፈልጉ ነገሮች ውስጥ አንዱ ናቸው። ግሉኮስ ኢዝ ዘ ሜን ሶርስ ኦፍ ኢነርጂ ላይ ግሉኮስ ኢነርጂን ፕሮቫይድ ከሚያደርጉ ወይም ደግሞ ሰውነታችን ቀጥታ ብሬክዳውን አድርጎ ኢነርጂ ሪሊዝ ከሚያደርጋቸው ሞለኪውልሶች ውስጥ አንዱ ነው። ፎር ዘ ኖርማል ፈንክሽኒንግ ኦፍ አወር ቦዲ ሲስተም ኢንክሉዲንግ ዘ ብሬን ኢቨን ብሬናችን ሙሉ ሰውነታችን በደንብ ፈንክሽን እንዲያደርግ ኢነርጂ ማግኘት አለበት አይደለ ሰውነታችን። ስለዚህ ግሉኮስን ዩዝ ያደርጋል ነው። ግን to generate energy during respiration the body regulates the availability of glucose in our body to maintain the concentration at a constant level in order to supply energy continuously like ሰውነታችን continuously ኢነርጂ ለማግኘት ሲባል ይሄ ግሉኮስ መጠን ምን መሆን አለበት ልንቆጣጠረው ይገባል ነው። ለምሳሌ ምንም አይነት ግሉኮስ በደማችን ውስጥ ከሌለ እና ኢነርጂን ቶሎ ሪሊዝ አናደርግም። ስለዚህ ሰውየው ፌንት ሊነቅል ይችላል፣ የማዞር አይነት ስሜት ሊሰማን ይችላል ማለት ነው ኢነርጂ ከማጣት የተነሳ። ስለዚህ ይሄ ነገሮች ሀፕን እንዳያደርግ ሰውነታችን ምን ያደርጋል? ኮንቲኒየስሊ ሬጉሌት ያደርጋል ወይም ይቆጣጠራል። ኤክሰሲቭሊ ነው ያለው ወይስ ደግሞ አንሶ ነው ያለው የሚለውን ማለት ነው። So two hormones are responsible for controlling the concentration of glucose in the blood ደማችን ውስጥ የግሉኮስን መጠን ለመቆጣጠር ሁለት ሆርሞንሶች ወሳኝ ናቸው። ሁለቱ ሆርሞንሶች ተቃራኒ ስራ ነው የሚሰሩት። አንደኛው ኢንሱሊን ሲሆን ሁለተኛው ግሉካጎን። እነዚህም ሁለቱም ሆርሞንሶች ፕሮዲዩስድ የሚደረጉት በፓንክሪያቲክ ቤታ ሴልሶች ናቸው። እነዚህ ፓንክሪያስ ላይ የሚገኙ ቤታ ሴልሶች አሉ። እነዚህ ሴልሶች ናቸው ኢንሱሊንና ግሉኮንን የሚያደርጉት የሚያመርቱት። ኢንሱሊን የሱካር የደማችንን የሱካር መጠን ሲጨምር እንዴት ነው የሚጨምረው? ባይ አክቲንግ ኦን ዩር ሊቨር ጉበታችን ላይ። ባይ ዘ ዌይ ኤክሰስ ግሉኮስ ሲኖር ደማችን ውስጥ ሰውነታችን ምን ያደርጋል? ኤክሰስ ግሉኮስን ወደ ግላይኮጂን ከዚህ በፊት ስትማሩ አኒማል ስታርች ብላችሁ የጠራችኋት ነገር ኮንቨርት ያደርግና ግሉኮስ ትርፍ የሆነውን ግሉኮስ ወደ ግላይኮጂን ኮንቨርት ያደርግና ሊቨራችን ላይ ስቶር ያደርጋል ወይም ጉበታችን ላይ ያከማቻል። አሁን እኛ ሰውነታችን ኢነርጂን ሲፈልግ ወይም ደግሞ ምግብ ሳትበሉ ለትንሽ ጊዜ ከቆያችሁ ይሄ ሰውነታችሁ ምን ያደርጋል? ኢንሱሊንን በማምረት ኢንሱሊን የሚመረተው መቼ ነው? when we do have excess glucose ሲኖረን ወይም ብዙ ግሉኮስ ሲኖረን። ስለዚህ ይሄ ኢንሱሊን ይመረትና ምን ያደርጋል? ደማችን ውስጥ የሱካር መጠን ከፍ ያለ ስለሆነ እነዚህን ግሉኮሶች ወደ ግላይኮጂን ኮንቨርት በማድረግ ሊቨራችን ላይ ስቶር እንዲሆኑ ያደርጋል። ግን አሁን ሰውነታችን ኢንሱሊን ኢንክሪዝስ ብለድ ሹገር ሌቭል ላይክ ኢንሱሊን የስኳር መጠናችንን ይጨምራል። ስለዚህ ተቃራኒ ስራ ነው የሚሰራው። ስቶርድ የሆነውን ግላይኮጂን ብሬክ ዳውን በማድረግ ወደ ግሉኮስ በመመለስ ሰውነታችን እንዲጠቀም ያደርጋል ኢንሱሊን። የሁለተኛው ግሉካጎን ነው። ግሉካጎን ደግሞ ዲክሪዝስ ብለድ ሹገር ሌቭል የደማችንን ስኳር መጠን ምን ያደርጋል? ይቀንሳል። እንዴት ነው የሚቀንሰው? when the glucose level in your blood is high like ደማችን ውስጥ ያለው የግሉኮስ መጠን ከፍተኛ ሲሆን ያንን ግሉኮስ ይወስድና ወደ ግላይኮጂን ኮንቨርት አድርጎ ሊቨራችን ላይ ስቶር እንዲሆን ያደርጋል። ይሄንን የሚያደርገው ማነው? ግሉካጎን። ስለዚህ ግሉካጎን የደም ስኳር መጠናችንን ይቀንሳል። ኢንሱሊን ደግሞ የደም የስኳር መጠናችንን ይጨምራል። ስለዚህ ሲርበን ብዙ ጊዜ ፕሮዲዩስ የሚደረገው ምንድነው ማለት ነው? ኢንሱሊን ነው ማለት ነው። ኢንሱሊን ለትንሽ ጊዜ ምን ያደርጋል? እዛ ሊቨራችን ላይ ያለውን ግላይኮጂንን ብሬክዳውን በማድረግ ግሉኮስን ወደ ደም እንዲመለስ በማድረግ ሰው ከዛ ግሉኮስ ኢነርጂ ሪሊዝ በማድረግ እንዲጠቀም ያደርጋል ነው። ናው ፊድባክ ሜካኒዝም የምንለው ሌላኛው ሚንስ ሲሆን ፊድባክ ሜካኒዝም is a physiological regulation system to return the body to its normal internal state like ሰውነታችንን ወደ ነበረበት ኖርማል ኢንተርናል ስቴት ለመመለስ አካላችን በተፈጥሮ የሚጠቀመው ሜካኒዝም ፊድባክ ሜካኒዝም ይባላል። ፊዚዮሎጂካል ሬጉሌሽን ሲስተም። so in the feedback mechanism the receptor senses a change in the environment። መጀመሪያ የሚደረገው ምንድነው? ሪሴፕተሩ ለውጥ እንዳለ ሴንስ ያደርጋል። ይሄ ለውጥ ወይም ስቲሙለስ እንዳለ ዲቴክት ከተደረገ በኋላ ይሄ ሲግናል ወደ ኮንትሮል ሴንተር ይላካል። ኮንትሮል ሴንተር ላይ ብሬናችን which in turn generates a response produce ያደርጋል that is signaled to an effector። ከዛ ይሄ መልስ ለማን ነው የሚላከው? ለኢፌክተር ይላካል in a muscle to contract or relax gland to secrete hormonesዎችን ለማምረት ሲባል ማለት ነው። and finally there are two types of feedback mechanism። ሁለት አይነት feedback mechanisms አሉ። feedback mechanism ስንል in general ምናችን ነው? ይሄ abnormal የሆነውን ኢንተርናል ኤንቫይሮንመንታችንን ወደ ኖርማል ለመመለስ ሰውነታችን በተፈጥሮ የሚጠቀመው ሜካኒዝም ነው feedback mechanism ብለን የምንጠራው።
ሁለት አይነት ፊድባክ ሜካኒዝም አለ። አንደኛው ኔጌቲቭ ነው፣ ሁለተኛው ፖዚቲቭ ፊድባክ ሜካኒዝምስ ነው። ስለዚህ ኔጌቲቭ ፊድባክ occurs when the actions of one component result in the deactivations of another። ኔጌቲቭ ፊድባክ ተቃራኒ ስራ ነው የሚሰራው። ለምሳሌ ሰውነታችን ውስጥ የሱካር መጠን ስፔሻሊ ብለዳችን ውስጥ የሱካር መጠናችን ከፍ ካለ እሺ፣ ሰውነታችን ውስጥ የሱካር መጠን ምን ካለ ከፍ ካለ ኢንክሪዝ ካደረገ ሰውነታችን as a negative feedback ግሉካጎንን ያመርታል። ይህንን ሆርሞን ማለት ይሄ ግሉካጎን እንግዲህ ስራው ምንድነው? ኤክሰስ የሆነውን ግሉኮስ ወደ ግላይኮጅን ኮንቨርት ያደርግና ያንን የሱካር ደም መጠናችንን ወደ ኖርማል ይመልሳል ማለት ነው። እንደዚህ አይነት ፊድባክ ሜካኒዝም ምን ብለን እንጠራዋለን? ኔጌቲቭ ፊድባክ ብለን እንጠራዋለን። ስለዚህ የኢንሱሊንን ዲአክቲቬሽን ኮዝ ያደርጋል እንደማለት ነው። ኢንሱሊን ፕሮዳክሽኑ ይቆማል ማለት ነው በሰውነታችን። ሌላኛው ፖዚቲቭ ፊድባክስ ነው። ኦከር ዌን ዘ አክቲቬሽን ኦፍ ዋን ኮምፖነንት ኮዝ ዘ አክቲቬሽንስ ኦፍ አናዘር። የአንዱ አክቲቬሽን ሌላው ሞር አክቲቬት እንዲሆን የሚያደርግ ከሆነ ፖዚቲቭ ፊድባክ ተብሎ ይጠራል ማለት ነው። ፖዚቲቭ ፊድባክስ ብለን እንጠራዋለን። ፈርዘር አክቲቬት እንዲሆን የሚያደርግ ከሆነ ማለት ነው። ተቃራኒ ስራ የማይሰራ ከሆነ ፖዚቲቭ ፊድባክ ቴክስ ዩ ፈርዘር አዌይ ፍሮም ዘ ሆሚዮስታሲስ። ላይክ ፖዚቲቭ ፊድባክ ከሆሚዮስታሲስ ፈርዘር አዌይ ሲወስዳቸው፣ ኔጌቲቭ ፊድባክ ደግሞ ወደ ሆሚዮስታቲክ ባላንስ እንዲመጣ ሰውነታችን ያረጋል። እሺ So a negative feedback system has three basic components. ሶስት ቤዚክ ኮምፖነንቶች አሉ። እነዚህ ቅድም ያየናቸው ናቸው። ሪሴፕተርሶች ኢንፎርሜሽንን ዲቴክት ያደርጋል። ምን አይነት ለውጥ አለ የሚለው ወደ ኮንትሮል ሴንተር ይላካል። ኮንትሮል ሴንተር ምላሽ ይሰጥበታል እና ኤፌክተር ስራ ላይ ያውላል ማለት ነው። ኤግዛምፕል ቴምፕሬቸር ሬጉሌሽንስ። በኔጌቲቭ ፊድባክ አማካኝነት ቴምፕሬቸርን ምን እናደርጋለን? ሬጉሌት ያደርጋል። ያ ማለት ምን ማለት ነው? ኤክሰስ የሆነ ኢንቫይሮንመንታችን ላይ ያለው ቴምፕሬቸር ቬሪ ሃይ ከሆነ ይሄ ኢንተርናል ቴምፕሬቸራችን እየጨመረ ስለሚመጣ ይህንን ሪዲዩስ ለማድረግ ሰውነታችን ስዊትን ፕሮዲውስ ያደርጋል። ስለዚህ ይሄ ስዊት ከኛ ላይ ኢቫፖሬት በሚያደርግበት ጊዜ ምን እንዲሰማን? ቅዝቃዜ እንዲሰማን ማለት ነው። ስለዚህ በኔጌቲቭ ፊድባክ አማካኝነት ምን ያደርጋል ማለት ነው? ምላሽ ይሰጣል። ፋይናሊ የዚህ ቻፕተር መጨረሻ ስለምንድነው? ስለ ሪኖውንድ ዚዮሎጂስት ኢን ኢትዮጵያ፣ ኢትዮጵያ ውስጥ የሚታወቁ ስለ እንስሳቶች የሚያጠኑ ምኖች ማለት ነው? ዚዮሎጂስቶች ማለት ነው። ዚዮሎጂ is the study of animals። ዚዮሎጂ ስለ እንስሳት የሚያጠና ነው። in relation to their evolutions፣ እንዴት ኢቮልቭ አደረጉ፣ አናቶሚያቸው፣ ፊዚዮሎጂ፣ ቢሄቪየር፣ ሃቢታትስ እና ጤና ላይ ቆመን ማለት ነው። now many zoologists from various Ethiopian university have studied animals found through the country። እኛ ሀገርም ብዙ ዚዮሎጂስቶች አሉ። እነዚህ ዚዮሎጂስቶች እንግዲህ የተለያየ ስለ እንስሳቶች ባህሪ በህይወታቸው ጊዜ አጥንተዋል። እንግዲህ ይሄ some researchers have invested their time። አንዳንድ እነዚህ ሪሰርቸሮች ጊዜያቸውን ኢነርጂያቸውን በመጨረስ ስለ እንስሳቶች ኢንዲቴይልድ በሆነ መንገድ ዲስከስ አድርጎ ዛሬኛ ላይ ኢንዴሚክ የምንላቸው ኢትዮጵያን ምኖች ማለት አኒማልሶችን በቀላሉ ለይተን እንድናውቅ አስችሎናል። ስለዚህ የነሱ ስራ ምን ሊበረታታ ይገባል ነው። this has great contribution not only to the development of zoological science፣ የጂኦሎጂክ ትምህርት መስፋፋት ላይ ብቻ ሳይሆን እንዲሁም የሀገሪቷ ኢኮኖሚ ላይም የራሱ የሆነ ሚና አለው ማለት ነው። እኛ ያለንን አኒማልሶች ስናቅ፣ ኢንዴሚክ የሆኑትን አኒማልሶች ስንንከባከብ ነው ቱሪስቶች መጥቶ እኛ ሀገር ምን ማድረግ የሚችሉት? መጎብኘት የሚችሉት። ስለዚህ የሀገራችንን ኢኮኖሚ ምን ያደርጋል? ያሳድጋል። ይሄ ምንን ያሳያል? ፓትሪዮትስ ፎር ዘ ካንትሪ፣ የሀገርን ፍቅር ያሳያል ነው። እንግዲህ ይህ ቪዲዮ ከተመቻችሁ ሰብስክራይብ፣ ሼር፣ ላይክ ማድረጉን እንዳረሱ። ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። አመሰግናለሁ።